በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም እናንተን በቅዳሴው በዝማሬው በስብከቱ በአጠቃላይ አገልግሎት ሁሉ እንዳገለግሉ እግዚአብሔር የመደበላችሁ ወንድማችን እንደምን አላችሁ? እንደምን አላችሁ? እንደምን አላችሁ? በእድሜያችን ላይ ጭንቀን ጨምሮ እንድንማርበት እንድንገሰጽበት እንድንጽናናበት የፈቀደ የዘመናት የጊዜያት ባለቤት ጊዜን የሚያስረጅ እንጂ ጊዜ የማያስረጀው ዘመንን የሚለውጥ እንጂ ዘመን የማይለውጠው አባታችን እግዚአብሔር ስላደረገው ሊያደርግም ስላዘጋጀው በጎ ነገር ሁሉ ክብርና ምስጋና ይግባው። አሜን። ክብርና ምስጋና ይግባው። አሜን። ክብርና ምስጋና ይግባው። አሜን። መጣቻው አልሏል። ያው ሰምቻቸዋለሁ፣ አይቻቸዋለሁ። እግዚአብሔርና ጤና ይስጥልኝ። ቋንቋውን ጥሩ ነው ሲያዩዋቸው ብለዋል። በምን እንደሚያወሩ ገብቷቸው ማለት ነው። ለነገሩ የአይነ ስውራን ጆሮ ተጨማሪ ድሽ አለው ይባላል። ጆሮአችን ከባድ ነው፣ ከርቀት ነው የምንሰማው። ለምሳሌ ቴሌቪዥን አንድ አይናማ እና አንድ አይነ ስውር አብረው ቢያዩ ሙሉ መረጃ የሚወስዱ አይነ ስውሩ ነው። አይናማው ከረባቱን ሳይ፣ ሱፉን ሳይ፣ ጫማውን ሳይ፣ ወንድ ከሆነ ደግሞ ሴቷን አተኩሮ ሳይ እመልኳ ላይ ይለጠፍና ንግግሯ ያመልጠዋል። እኛ ግን መብራት አጥፍተን ነው የምናዳምጠው እና ጎረመሰን ማለት ነው እና አይነ ስውራን በጣም በመስማት የታወቀን ዝነኞች ነን ማለት ነው። ጆሮአችን በጣም ከባድ ለያን ደግሞ ጨምሮ ነው የሚልከው። አይናችን ከዛስ ወደዛ ቦታ ነው የሚያዛወረው እንጂ ጠቅሎ አይወስድም። ብዙ ሰዎች አይረዱትም። ወስዶታል እንጂ የለም፣ አልወሰደም። ቦታ ላይ ቀየረው። እዚሁ ዞር አድርጎ ነው ሳሎን የነበረው መኝታ ቤት አስቀምጦት ነው እንጂ ወስዶት አይደለም። ይሄን ማመን ያስፈልጋል እና እንዴት ዋላችሁ? ለማን ነው በደንብ አዳምጡን፣ በደንብ ስሙን። ዛሬ የምንማማረው ስለ ኦርቶዶክሳዊ ተዋህዶ ሃይማኖታችን እግዚአብሔር ያቀበለንን እግዚአብሔር ያስረዳንን እንማራለን። እናንተ የምትሰሙበት እኛ የምንናገርበት አንደበትና ጆሮ ይስጠን እግዚአብሔር። ከስህተት ከጥርጥር ይጠብቀን እግዚአብሔር። ተናግረን ማዳን እንኳን ባያቅተን ተናግረን ለጥፋት ምክንያት እንዳንሆን አንደበታችንን ያርምልን፣ ይቆጣጠርልን። የአባቶቻችን አምላክ እግዚአብሔር የጎደለውን እየሞላ የተጣመመውን እያቃና በመካከላችን ይገኝልን። እንግዲህ አርብና ቅዳሜ እሁድም ትምህርቱን ሰምታችኋል። እኛን ተኮር ነው የተማርነው። ሕይወታችን፣ ኑሯችን፣ ሀሳባችን፣ ንግግራችን፣ ተግባራችን መለወጥ አለበት፣ መቀየር አለበት። ትናንት የዋልንበት ኑሮ ዛሬ መደገም የለበትም። በቀደም ኑሮ እንዴት ነው ሲባል መልሱ ምን ነበር ብለናል? አቤት ጥሩ ነው ይላል አንዳንዱ። አንዳንዱ ደግሞ ምንም አይል ብሎ ጨለምተኛ፣ ጭጋጋማ፣ ደመናማ መልስ የሚሰጥ አለ። ይሄ ደመናማ መልስ ይባላል። ምንም አይደለም ማለት አልከፋኝም፣ አልተደሰትኩም ብሎ መካከለ የዋዠቀ የአየር ጠባይ አይነት ነው ይሄ። ምንም አይልምም አይባል። ወይ ጥሩ ነው ወይም ደግሞ እግዚአብሔር ይመስገን ነው። በጣም የሚመረጠው ግን እግዚአብሔር ይመስገን ነው። አሁን ጠዋት ስንገናኝ እንዴት አደራችሁ ሲባል ቋንቋችን ምንድን ነው? እግዚአብሔር ይመስገን ነው። እንዴት ዋላችሁ ሲባል እግዚአብሔር ይመስገን ነው። አሁን ፈረንጆቹ የጊዜ ምጥረት ስላለ በነገሮች ሁሉ ማሳጠር ስለሚወዱ ጉድሞርኒንግ ጉድሞርኒንግ ብሎ ይሸኙታል። ግን ይሄ ጥሩ አይደለም። ለዚህ ቁርስ ነው ይላሉ አባት። ጠዋት ተገናኝተህ እንዴት አደርክ ሲባል እግዚአብሔር ይመስገን ሲል ሰውዬው ምን ማለት ነው? ሌሊቱ ሁሉ ተረክቦ ያስተዳደረ እግዚአብሔር ነው ማለት ነው። እና ምስጋናችሁ ሁሉ መልእክት ነበረው ማለት ነው ባጭሩ። እና እንግዲህ ኑሮ እንደ ህይወት መቀየር አለበት። ጥሩ ክርስቲያን የሚባለው ሁለት ዋና ዋና ነገሮች የገቡት ነው። አንደኛ የተደረገለት የገባው፣ የተሰጠው የገባው፣ እግዚአብሔር የሰጠው ነገር የገባው። እግዚአብሔር ለሰው ደግሞ ሁለት ዋና ዋና ነገሮች ሰጥቷል። በቀደም ነግሬያቸዋለሁ። አንደኛ በመጀመሪያ ደረጃ ለሰው በጠቅላላ ክርስቲያን ነው፣ እስላም ነው፣ ኦርቶዶክስ ነው፣ ካቶሊክ ነው፣ እግዚአብሔር የለም የሚለው ጣዖት የሚያመልኩን በጠቅላላ እንድንጠቀምበት በግፍ የተሰጠ በነፃ የተሰጠ የማይከፈልበት ሰው የማይለይበት ሰው የማይፈረጅበት በጠባዩ እግዚአብሔር የሰጡ የመጀመሪያው ቀላሉና ትንሹ እንደውም ሊቃውንት ምን ብለውታል? ዓለም ሲፈጠር የምንተነፍሰው አየር፣ የምንጠጣው ውሃ፣ የምናየው ብርሃን፣ ከራስ ጸጉር ወርቁ፣ ብሩ፣ ፀሐዩ፣ ጨረቃው ይሄን የመሳሰለው በጠቅላላ ባይከለከልም
ክርስቲያን ስለሆነ ዝና ላይ ዘርብለት አለለዋ ክርስቲያኖች እነሱ ስለቆረቡ ብቻ እግዚአብሔር አለ በርግስ ታርጉፉ የነሱ ዘበኛ ነው ይፈልጋል ሌላ ፍራ እንዳቆም እግዚአብሔር በቃ እነሱ ብቻ በመከተን ባራቸው ቁጥር ማህረር እንዳነበራቸው ይፈልጋሉ እግዚአብሔር እንኳን እንዲፈልጉ ሰዎች አሉ ግን እግዚአብሔር ሁሉ ነገር በነፃ ነው የሰጠው ለማን ለሁሉ እለይቶ ማቂያስ የመጀመሪያው ስጦታ ነው ሁለተኛው ነው ትልቁ ስጦታ ግን ሰው ተለይቶበታል ሰው ተመርጦበታል ለኛ ለተዋህዶ ልጆች ብቻ የተሰጠው በቀደም ነግሬያቸዋለሁ እግዚአብሔር የሱ የሆነውን ነገር ሁሉ ሰጥቶ ስላረከ ስላጠገበ መጨረሻ ላይ ማን ሰጠን ብለናል እራሱ ሰጠን የሱ የሆነውን ለማንም ነው የሰጠን እሱ ለራሱ ለኛ ነው የሰጠን ይሄ ለይቶ ማቂያስ ያስፈልጋል ምንና አንዳንድ ጊዜ ከልጃና ወለተ ተማረ ዝናብና በዝናቡና በፀሐዩ እንጂ የሚመሳሰል የሚለያይበት ነገር ደግሞ አለ ባለው ስጦታ ቅድም በመጀመሪያው ስጦታ ሁሉ ኩል የተቀበለው ስጦታ ነው ነግሬያቸዋል ፀሐይ አሁን እግዚአብሔር የለም የሚኖር ላይ ያለ ሰው ይሄ ወለው ፀሐይ ይጨልም በትፈልጋለች ማለት አያደርግም እግዚአብሔር ምክንያቱም የቅጣት ቦታ አለ ማሰራው ሲረዝምላ ምን ይባላል የተፈታች መስራታል ይባላል እግዚአብሔር አሁን ብዙ ሰው አሁን እንደው ፍሎ አይዘንም እሳት አይዘንም እግዚአብሔር ዝማር የብሩ ጅሮች አሉ ምን አስቸኮለው እግዚአብሔር መጀመሪያ መደበኛው እሳት በኋላ ከሞት ወደ ይቀጥል ይል መደበኛ ቅጣት ቦታ አለ ምን ለምን ይቸኮላል እግዚአብሔር ስለዚህ የመጀመሪያው ስጦታ ዓለምን በጠቅላላ ለዓለም ሰጠ ሁለተኛው ስጦታ ግን ለማን ነው የሰጠው ለኛ ለኦርቶዶክስ ተዋህዶ ልጆች ነው ስጋዬን ብሉልኝ ደሜን ጠጡልኝ ብሎ ስጋውን ቆርሶ ያበላል ደሙን ቀርቶ ያጠጣል በቁስሉ የፈወሰን እሱን ራሱ የሱ የሆነውን አይደለም እሱን ራሱ የሰጠ ለኛ ነው ይሄ ሁለት ስጦታ መረዳት ያስፈልጋል የመጀመሪያው ስጦታ ማሰብ ያስፈልጋል ምን ተነፈሰው አየር ቀላል አይደለም እምናየው ብርሃን ቀላል አይደለም ለወሮቱ በተደጋጋሚ በየስልከቱ እኮ ይባላል እንደው ለጆሮአችን ለአይናችን ለእግራችን ለቆጣሪ አስገብቶ ልረከብል እኮ እግዚአብሔር እንኳን አፍሪካውያን አሜሪካውን በህይወት መኖር አይችልም ምክንያቱም ከፍ አይጨርሱትም እንዲሁ በነፃ የተሰጠን ይሄን ማመስገን ያስፈልጋል ሁለተኛው ነው ትልቁ ምስጋና እንደ እንደነገርኳችሁ የጣራኔው ላይ የተፈጸመው ነገር ከልባችን ሊጠፋ ይገባል ቅዱሳን በሳት ሲነዱ በሰይፍ ሲታረዱ በመጋዝ ሲሰነጠቁ በየእስር ቤቱ ሲማቀቁ ሰውነታቸው ተገርፎ ደማቸው ሲንዠቀዠቅ አጥንታቸው ሲሰራበት ምክንያቱም ቀራኔው ላይ የተደረገላቸው ገብቷቸዋል ይሄ በሰማይ አዲስ ነገር አለ አዲስ ተስፋ ይጠብቃል አሁን ብዙ ሰው በአፍሪካ ውስጥ ያለው ይሄ የመጨረሻ ተስፋው አሜሪካ መምጣት ነው አሜሪካ የመጣ ሰው ተስፋው ምንድነው ሲባል ተስፋ መቁረጥ ከባድ ነው ከመቃ ከአሜሪካ ወደ ምንድነው አሁን ለምሳሌ ገጠርኛ ድሮስና ምንድባለው ነገር ነው አይዞ ስታዲግ አዲስ አበባ ተረን እንባል ነበር አሁን ድሮስ ላልገባን አዲስ አበባ ገነት መስሎ ነበር ስንገባ ግን አዲስ አበባ አየ ነው አዲስ አበባ ሆነ ደግሞ ግድ ለአሜሪካ ተያለ ተባለ መጣ አያችሁ እዝም ሌላ ችግር አለ ከዚህ ነፃ የምንወጣበት ከአፍሪካ ከአውሮፓ ከአሜሪካ ነፃ ወጥተን ነግሰን ገነን የምንኖርበት ስትረስ ጭንቀት የሌለበት እንደናንተ ሀገር ቋንቋ ቢል የማያስጨንቅበት እንደኛ ሀገር የኑሮ ውድነት የማይጠበስበት መንግስተ ሰማያት አለ እዛ ጸበል የለ ሐኪም ቤት የለ በሽተኛ የለ ዶክተር የለ ገዢ የለ ተገዢ የለ አሳሪ የለ ፈቺ የለ ሟች የለ ገዳይ የለ እዛ ንጉስ ማን ብቻ ይሆናል እግዚአብሔር ብቻ ይሆናል እዛ እንገባለን ስለዚህ ክርስቲያን እነዚህ ሁለት ነገሮች ሊገቡት ይገባል እግዚአብሔር የሰጠው ስጦታ ስንት አይነት ነው ቢያለ ስንት አይነት ነው በመጀመሪያ ለሁሉም ማንን ሰጠ ለሁሉም ለሰው ዘር ሁሉ ማንን ሰጠ ኢየሱስን ሰጠ ኢየሱስ ለክርስቲያኖች በተለይ ደግሞ ማንን ሰጠ ራሱን ሰጠ በዮሐንስ ወንጌል ምዕራፍ 3 ምዕራፍ 1 ቁጥር 12 ላይ ወንጌላዊ ነው ተናግሮታል እኮ ወውስተዚ አው መጣ ወደ ወገኖቹ መጣ ወላው ሰይቶ ፍው ወገኖቹ ግን አልተቀበሉት ለተቀበሉት ወለለሰ ተወፍው ወሃቦው ስልጣን ሁሉ ለእግዚአብሔር ይኩኑ ለተቀበሉት በስሙ ላመኑት ግን የእግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው ዓለም በጠቅላላ የእግዚአብሔር ፍጡር ነው እኛ በተለይ ግን የእግዚአብሔር ልጆች ነን ዓለም በጠቅላላ ፍጡሩ ነው ሰይጣን ሳይቀር የእግዚአብሔር ፍጡር ነው እኛ ግን በተለይ በፈሰሰው ደግሞ በተወጋው ጎኑ በቁስሉ የወለደ በሽንካሩ የወለደ የመከራ ልጆቹ እኛ ክርስቲያኖች ነን ስለዚህ ይሄ ሁለቱ ሲገባ ሌላ ከዚህ ቀጥሎ ምን ይመጣል ማድረግ የሚገባውን ያውቃል አይደል የተደረገለት ከገባው ማድረግ የሚገባውን ያውቃል ቅዱሳን አባቶቻችን ቅድም ደረጃ ሁሉ መከራ የተቋቋመ ምን ስለሆነ የተደረገላቸው ስለገባቸው የተዋለላቸው ስለገባቸው ብዙ ጊዜ
የናታችሁ ፍቅር የሚያንገበግባችሁ ለምን ነው? ሴት ስለሆነች አይደለም እኮ የተደረገ ታቆጣ። አብዛኞቻችን ኢትዮጵያውያን በእናታችን ጥረትና በእግዚአብሔር ቸርነት ነው ያደግነው። በተለይ ድሮ ድሮ አባት ወለደ አለቀ ያከት ማለዛ የተገባ የተወጣ ብዙዎቻችን እናቶች ቅጠሽጠው ተሰቃይተው ተንገብግበው ከሰው ተራ ወጥተው ነው ሰው ተራውን ታቆጣናችሁ። ዛሬ ሞልቶ ለሱፍ ለብሶ የሚታየው ሁሉ ከበስተጀርባ የእናት ቡትቶ አለ። የእናቱ በመከራ የተጠበሰ ፊት አለ። የተንገላታ አካል አለ። ክንዳቸው እስኪገነጠል ልብስ አጥበው በየቤት አሻሮ ቆልተው እንደመጣ ሰዎች አለ። ስለዚህ የተደረገለት ነገር የገርበው እናቶቻችን እንዴት እንዳሳደጉዎች ታቆጣናችሁ። ትን ባለን ቁጥር የነሱ ነፍስ ተወጣለች ታቆጣናችሁ። መከራውን ይቋቋሙታል። ችግሩን ይቋቋሙታል። አሁን የኛ ክርስቲያን ችግሩ ምንድነው? ቀራዩ ቀለበታቸውን ሰዶ ጣታችን እስከሚላ ካላጨረጭ መልሱን ማለት ይጣጣችሁ። ምክንያቱም ጣታቸውን ያስረከቡ ሰዎች እንዳሉ አልሰማም። ቀራኒው ላይ ሀውን አይደለም ክርስቶስ የሰጠው እኮ ጫማውን አይደለም እኮ ካተጠቀምበት ብሎ የሰጠው እግሩን ነው የሰጠው። ካባው ልብሱን አይደለም እኮ የሰጠው እራሱን አካሉን ነው ለግርፋት አሳልፎ የሰጠው። ስለዚህ ወገኖች የተረጋጋ ህይወት ለመምራት፣ የሰከነ ትዳር ለመምራት፣ የሰከነ ኑሮ ለመምራት፣ ተስፋ ያለበት ኑሮ ለመምራት፣ በትክክል ተግባብቶ ለመኖር ሁለት ነገር ሊገባን ይገባል። አንደኛ የተደረገልን ማወቅ አለብን። ሁለተኛ ደግሞ ማድረግ ያለብን ማወቅ አለብን። ይሄ ከገባን ጥሩ ክርስቲያን ከመኖር እንችላለን ማለት ነው። እንግዲህ በእርሱ እንደነገርኳችሁ ዛሬ የምንማረው ስለ ኦርቶዶክሳዊ ተዋህዶ ሃይማኖታችን ነው። እንግዲህ በመጀመሪያ ደረጃ ኦርቶዶክስ ሃይማኖታችን ምንድን ነው ሲባል መልሱ ምንድን መሆን ያለብን? ጮክላችን ግብስ ኦርቶዶክስ ተዋህዶ ነን። ኦርቶዶክስ ተዋህዶ ነን። ምክንያቱም ተዋህዶ ያስፈለገበት ምክንያት ኦርቶዶክስ የሚባሉ ብዙ ሰዎች ብዙ አብያተ ክርስቲያናት ነው። የሩሲያ ቤተ ክርስቲያን ኦርቶዶክስ ነው የምትባለው፣ የምስራቅ አውሮፓ እንደዚህ እነ ሩሜኒያ እና አሁን ቡልጋሪያ የሚባሉት የምስራቅ አውሮፓ ሀገሮች ኦርቶዶክሳውያን ነው። እነ ግሪክ የግሪክ ቤተ ክርስቲያን ኦርቶዶክስ ነው የምትባለው። እኛ ከነዛ ተለይተን ኦርቶዶክስ ተዋህዶ ነው የምንባል። ኦርቶዶክስ የሚለው ስም ያወጣው በመጀመሪያ ደረጃ በ325 ዓመተ ምህረት ሰለስቱ ምዕት አርዮስ የሚባል መናፍቅ አለ። በነገራችን ላይ ከሃዲና መናፍቅ ይለያያል ብያቸው በቀደም ነግራቸው ይመስለኛል። ከሃዲ የሚባለው ጨርሶ እግዚአብሔር የለም ወይ እግዚአብሔር ፍጡር ነው ካለን ሰውዬ ምን ይባላል? ከሃዲ ይባላል። የለ መናፍቅ ማለት ናፈቀ ማለት ተጠራጠረ ወይ ነፈቀ ማለት ደግሞ ከፈለ ማለት ነው። መናፍቅ ማለት እንደውም ኪዳን ወልድ ክፍሌ መዝገበ ቃላት ጥሩ ቋንቋ አስቀምጠውለታል። መናፍቅ ማለት ግማሹን ተላጭቶ ግማሹን ያበጠረ ማለት ነው። ሰምታችሁኛል? ለምሳሌ እኔ እንደዚህ ብዞርና ከዚህ እንደዚህ ይሄ ብላጭ እናንተ ምን ነው ስትባሉ መላጣ ነው የምትሉት አይደል? ከዚህ በኩል የሚያይ ሰውስ አቤት አፍሮ ነው የሚለው። ስለዚህ በአንድ ሰው ሁለት ሰዎች እንዳይግባቡ ይሆናል ማለት ነው። መናፍቅ ማለት አንዱን ጥሩ አንዱን አንጠልጥሎ ይሄደ ማለት ነው። አሁን ኢየሱስ ክርስቶስ አምላክ ነው ብሎ ጸጉሩን ያሳያችሁና እዛው ፈቀቅ ብሎ አማላጅ ነው ብሎ ተመጦ ታገኙታላችሁ። እንዲህ አይነቱ ማለት መናፍቅ የሚባል አንዱን ጥሩ አንዱን አንጠልጥሎ የሚሄድ ማለት ነው። ከሀዲ ግን ጠቅላላ የተላጨ የተመለጠ ማለት ነው። እግዚአብሔር የለም ብሎ የዘጋ ማለት። ስለዚህ ኦርቶዶክስ የሚለው ቅድም እንደነገርኳችሁ የብዙዎቹ መጠሪያ ነው። እኛም ኦርቶዶክስ እንባል። ይሄ ኦርቶዶክስ የሚለው ስም የወጣው በ325 ዓመተ ምህረት በኒቅያ 218 ሊቃውንት አሪዎስ የሚባል ከሃዲ ተነስቶ ኢየሱስ ክብር ምስጋና ይግባውና ኢየሱስ ክርስቶስን ፍጡር ሰምታችሁኛ ፍጡር አለ ኢየሱስ ክርስቶስ። 318 ሊቃውንት ተሰብስበው ቆስጠንጢኖስ በሚባለው ንጉስ ኒቅያ ማውገዝ ማለት ግን መለየት ማለት ነው። በመጀመሪያ ለማውገዝ ግን ብዙ ሂደት መካሄድ አለ እና ኦፊሻል አያስብ የሥርዓቱ ቤተክርስቲያን አለ። እንደውም በኋላ ሌላ መናፍቅ ሲወገዝ 200 ሊቃውንት ነበሩ ያን ጊዜ የተናገሩ ጽሑፍ ተጽፏል። በግዕዝ ቋንቋ ተጽፎ በቤተክርስቲያን ተጽፎ ተረፈ ቄሮስ የሚባል መጽሐፍ አለ በቤተክርስቲያናችን። ያን ጊዜ የነበሩ ሊቃውንት የተናገሩት ንግግር ስብሰባው ላይ ንስጥሮስ ሲወገዝ ጳጳሳቱ በየተራቸው ንግግር አለ። ያ ንግግራቸው ተጽፎ ተተርጉሞ በቤተክርስቲያናችን አለ እና እዚያ መጽሐፍ ላይ ያ ቴዎሎጦስ የተባለው ሊቅ ሲናገር ምን ይላል? እኛ ንስጥሮስ የካደው ክደት ምንድን ነው? እመቤታችን ድንግል ማርያም የወለደችው ሰው ነው። እሷ በወለደችው ላይ አምላክ አደረበት። ህብረት የሚባል ሃይማኖት አለ። እሷ የወለደችው ምንድን ነው? ሰው ነው። እሷ በወለደችው ላይ ማን አደረበት? አምላክ አደረ። ስለዚህ አምላክ የሆነ በህብረት ነው እንጂ በእውነት ፍጹም ሰው ሆኖ ሳይሆን ሰውነቱ ላይ አምላክ አድሮበት ልክ በቅዱሳን ላይ እንደሚያድረው ማለት በነቢያት በሐዋርያት ላይ እንደሚያድረው ልክ እኛ ላይ አሁን እዚያ አድሮብን የለ አላደረባችሁም? አድሮብናል። ልክ በቅዱሳን በእነ ቅዱስ ጊዮርጊስ አብ እንደዚህ አደረው እንደዛ ነው ያደረበት የተነሳ መናፍቅ ነው። እሱን
አውግዘው ሲላዩ ይሄ ቴዎዶጦስ የሚባል ካላለ ስለው ግዘት ሲናገር ምን አለ? እኛ ይላል አር ምስጥሮስ አውግዘን የለጀ ነው በጥም ተገናኝተን በስልጣን ተገናኝተን በሀብት ተገናኝተን በስልጣን ተቀናንተን አይደለም ወንድማችን ነው አካላችን ነው በክርስቶስ አንድነት ብለን ነበር ያለን ነው አሁን ግን እንዳደረን ተናገረ ነው አለለ አንድ ምሳሌ አለ በዘመናችን በተለይ ተውሎ በመርፌም በኪኒንም በውስጥም በውጭም ህክምና ይባሃጅሞች ውሳኔ በበሽተኛው ውሳኔ እግሩ ምን ይደረጋል እንታራነው እስቲ በመርፌ ይቆም ይሆን ወይ በኪኒን ይቆም ይሆን ወይ ምግብ በማሻሻል ይቆም ይሆን ወይ በስፖርት ይሻለው ይሆን ወይ ተውሎ ሰውዩን በዚህ ጸሎት ተንከራቶ ውጤት ያለ መጨረሻ ላይ እግሩ ምን ይሆናል ይቆማል ታዲያ አቃቤ ስራ ይመትር ባል ግዙ ምን አቃ አሁን የዛ የሰውዩ እግር ሲቆረጥ ቆራጭም መቼም ሙዝ አለ የሚቆርጠው ልባሉ ብርቱካን አለ የሚቆርጠው የሰውዩ ወይም ሸንኮራ አለ የሚቆርጠው ምን እንደሚቆርጠው የሰው ግር ነው የሚቆርጠው መቼም እየሳቀ የሰው ግር የሚቆርጠው ዶክተር ካለ ራስ ላይ ህመም ይላል ሌላ ችግር አለ ማለት እየተሳቀቀ ነው መቆረጥ ያለ ቆራጩ ሰውዬ ዶክተሩ እያለቀሰ ነው የሚቆርጠው የሚቆረጠበትም ሰውዬ እያለቀሰ ነው ግሩን የሚቆረጠው ነገር ግን የጠሩት የሰውነት ክፍሎች በጤና እንዲቆዩ ሰውየውም እያለቀሰ ዶክተሩም እያለቀሰ የሰውየው ግር ይቆረጣል ከመይህያዋ እንደ ተርታ ሐዋሳት የሚደረገው አለ ሊቁ ሲናገር የጠሩት አንድ እግር የሚቆረጠው ሁለቱ አይ ሌላውን እግርና ሌሎችን የስሜት ሐዋሳት ምን ለማድረግ ነው በጤና ለማቆየት ነው እኛ ማለት ሊቁ ሲናገር እኛ ምሥጢሮስን ቆሰለብን በውታቄ ቆሰለብን ለማዳን ለማከም ደከም ወጣን ወረት መከር ነው ጠየቅ ነው ተው ተመለሳ ነው አልመለሳ ነው የጥርጥር ቁሱ መዳን ስላልቻለ ካካሉ ከክርስቶስ ቆርጠለየ ነው ይናገርና እስከዚህ ድረስ ነው ዮሐንስ አፈወርቅ ምን ደበላ እንላል ንህነ አባል ወኦቱሪስ እስማሃራሃለ ወሪስ ህየጋብ ውሃሳት ክርስቶስ ራስ ይባላል እኛ ደግሞ የሰውነት ክፍሎች እንባላለን ራስ ባለበት በዛ ሰውነቶች የሌሎች ህዋሳት ምን ይሆናሉ ይሰበሰባሉ ስለዚህ ክርስቶስ ራሳችን ነው እኛ ደግሞ በእጅ በእግር በሌላ በሌላ እንመሰላለን ምሥጢሮስ ነው ዘን የለየ ነው የጥላቻ አይደለም ልክ ሐኪሙ ለበሽተኛው እንክብካቤ አድርጎ መጨረሻ ላይ እንደማይል ሲረጋገጥ የሌሎቹ የሰውነት ክፍሎች ጤንነት ለመጠበቅ ሲባል እግሩ ተቆጦ ይወድቃል እነዚህ ሁሉ የሌሎች ምዕመናን ህይወት ለመጠበቅ ሲባል ሰው እንዳይለቅ ቤተክርስቲያን ውስጥ ሆኖ እንዳያምታታ አንዳንድ አስመሳዮች ታቃላችሁ ለጊቶላችሁ ፕሮቴስታንት አይሆኑ ወይ ለጊቶላችሁ ኦርቶዶክስ ቡራ ብለዎች አሉ ቅድም እንደነገርኳችሁ ግማሹን ተላቅተው ግማሹን አጎፍረው ሰው የሚያምታቱ ግማሹ ጎፈሪያው ነው የሚደግፋቸው ግማሹ መላቆሳቸው የነቀፋቸው ሰዎች አሉ ለጊቶ መውጣት ያስፈልግ እኔ እዚህም ውስጥ ያላችሁ ምዕመናን ልባችሁ የሚጠራጠርባችሁ ካላችሁ እንደ በቤተክርስቲያኑ ሥርዓት ላይ በቅዱሳን ላይ በመቤተ ጥርጥር ካለባችሁ እድሜያቸው ሳይገፋ ፕሮቴስታንት ነው ለምን ታቃላችሁ እንደታስ ፕሮቴስታንት ሆነይ ወገቡ ለመዝሙር አይመች ለመንቀሳቀስ አይመች ስለ ሳይመሽ ባዛም ጫፋብራችሁ በጊዜ ደስዋት እንድትሞሩ መናን ደስታ ካለ በጊዜ ወደዛው ነው መጣቃለ ይጣለ ይሄ ነው መመጣው ነው ወነቱን ለመናና ሰዎች እምነታቸው ነው አለበት መረዳታ እባክ የቀለም ሰረገላ ጠልፎ ነው ወይ ወይም ደግሞ ዳይ ጸልሳና ጋጠው መከረ ብለው ሲያቀታቸው ተሰብስበው የኦርቶዶክስ የሚለው ስያሜ አወጡ ኦርቶ ማለት ነው የጠና ቀጥ ያለ መንገድ ማለት ፍኖተ እግዚአብሔር ማለት በሌላ ቋንቋ በእኛ በግዛችን ደግሞ ፍኖተ ፍኖተ እግዚአብሔር የጠና ቀጥ ያለ የእግዚአብሔር መንገድ የጠና ሳት ጻድቃን ይሄዱባታል ሐጣን ግን ይሰናከሉባታል ሆሴ በምዕራፍ 14 ላይ ተናገረ እስመረቱ አትናሉ ለእግዚአብሔር የእግዚአብሔር መንገድ የጠና ነው ቀጥ ያለ ነው ጻድቃን ይጓዙበታል ሐጣን ግን ይሰናከሉበታል ለተባለው ሁሉ ኦርቶ ማለት የቀና ቀጥ ያለ ማለት ነው ዶግማ ማለት ደግሞ መንገድ ማለት ነው አንድ ላይ ስንተረጉሞ የቀና መንገድ ማለት ነውና ያን ጊዜ ወጣ ይሄ ስያሜ አለወሳው እንደው ይገርማቸዋል እዚህ ከታነ ገስ ላይ ምን እንደሚለው ይገርመኛል ብዙ ጊዜ ስንማረው አሁን ደግሞ ሁሉ ጊዜ ስሰማው ይገርመኝ ሊቃውንቱ ስንትራቸው ይላቸዋል እየሰፋችሁ ስንትራቸው 318 ናቸው ንጉስ ማነው ይላቸዋል ቆስጠንጢኖስ ስልሳው መክፈቻ ላይ ይገኝና ይቆጥራቸዋል 1 3 4 5 ብሎ ይቆጥራቸዋል 318 የተመዘገቡት የተሰበሰቡ 318 ናቸው እጉባኤው ላይ ግን ስልሳው ላይ ሲቆጥር 319 ነው ይገኛል
ማጣን ራስ ይላከላችሁ ባደርግ ባደርግ ይላከላችሁ 318 ይወሰድና 319 ይመለሳል። ቆስጠሮ ጠየቅ ምንድነው የብሮ ሲጠየቅ አደ ኤፒስኮፕ ተመስሎ አደ ኤፒስኮፕ ቆሰል አወፈው ሃይማኖት ረጥይታ 319ኛው ነው። ጉባኤውን ሲመራ የጎደለውን ሲሞላ የተጠናውን ሲያቃና ለሊቃውንት መልስ ሲገልጽ የነበረ ጨለማውን ሲገልጽ የነበረ አሬውስ እንድረታ ትልቁ ድርሻ የወሰደ ማለት በራስ ባለቤቱ ኢየሱስ ክርስቶስ ነው። ምክንያቱም አሬውስ ተጣለው ከማን ጋር ከሊቃውንቱ ጋር ለምሳሌ አንድ ሰው ፕሮቴስታንት ሲሆን ከእናንተ ጋር ይተጣል ከማን ጋር ይተጣል? እና ለዚህ ይገርመኛል ከፕሮቴስታንት አዳሽ ሲመለሱ አለች ወለ ሰባከያ ሳይሰሩ ሳይለውጧቸው ንሳ ሳይገቡ ቀዳሚው ተወጧት እንዲመሰክሩ ያደርጓቸው። በጣም ህዝብ ጋር ይታረ የተጣለኝ እኔ ማጣጣለኝ ሸይ ተጣለኝ የተጣለ ከድንግል ማርያም ጋር ጉዳይ ሰማለኝ ይታረ ጸሎት ያደረጠ በግልባጭ ታሪክ ያለው ደጋግት ልካለ ሰናው ቃል ግልባጭ ነው። ከክርስቶስ ጋር ተጣለ ክርስቶስ ተሳድቦ ከክርስቶስ ጋር ይታረ እሱ ጋር ተታረ እኛ ወንድሞቻችንና ትውቶቻችንና አላደሶ ስለመንፈስ አብዝተን እናገር ፕሮቴስታንቶች ለታደሳቸው ይልምዙ ጅላጅላ ፕሮቴስታንቶች ከመጣታቸው አንድ ሺህ አመት በፊት ነው ቅዱስ ኤፍሬም ሳይለልቅን ሳይለልቅ ሉተር የተነሳው በ485 ወይም ደግሞ በ15ኛው መቶ ክፍለ ዘመን ነው። እኛ ሳይለልቅንስ ማለት የጀመረው በ4ኛው መቶ ክፍለ ዘመን ነው። ስለዚህ በፕሮቴስታንቶች መነሳትና በእኛው ውዳሴ ማርያም መድገም መካከል የስንት አመት ልዩነት አለ? የአንድ ሺህ አመት ልዩነት አለ። ታውቁ ውዳሴ ማርያም ሉቃስ እነሆ ትውልዱን ምሥጢረ ወንጌል ከጻፈ ከ1500 አመት በኋላ ስለዚህ ይሄን ጥሩ አስተማሩ በዛ ጉባኤ ላይ 319 ነው የተገኘው። ከኤጲስቆጶሳት እንዳንዱ ሆኖ አወፈሩ ማለት ሰጣቸው ማለት ሃይማኖት ነች ቀጥ ያለች ያልተበረዘች ያልተከለሰች ከክርስቶስ ከራሱ የመነጨች በአዋራ ተኩል የፈሰሰች በሊቃውንቱ መካከል ተገኝቶ ደግሞ ያችኑ ቀጥተኛዋ ለሊቃውንቱ የሰጣቸው ማለት ራሱ እግዚአብሔር ነው። ለዚህ ነው እቺ ቤተክርስቲያን እውነቱን ለመናገር ባለፉት 2000 ዓመታት ጉልበቱን ያከተነባት። ፖለቲከኞቹ የሙስሊሞቹ ፕሮቴስታንቶቹ ካቶሊኮቹ በጣሊያን ጊዜ አሁን ካቶሊኮቹ ከሁለተኛው ዓለም ጦርነት በኋላ የአውሮፓ ኃይል ስለተመጣና በእነዚህኞቹ በእናን ባይነካ ስለተተካ ኃይላቸው ተዳክሟል። እንደ ተዋይደሉ መሆን እንጂ በእውነት መልሱን ባርከው ሲመጡ እነ ምነመሶን ትኩረታቸው የደብረ ማርቆስ ገዳም ላይ ነው። ካህናቱን በስጠፈቸው እና አቡነ ጴጥሮስ ሌሎቹም ስንት መጡ መናኝ ባህታውያን እንደ ቅጠል ረግፏል ታርደዋል በእውነት ደማቸው ፈሷል። እና የምዕራባውያን ትኩረት ሲጠቀሙባት ኖሩ በኋላ የሚመጡት እንደው በርቀ ዝም ብሎ ይፈሯል። እኔ ምክንያቱም ምንም አይገባኝም። አንዳንድ ሰው ዝም ብሎ የሚፈራ ሳይናገር የሚፈራ ሰው አለ እየለፈለፈን ወይም የማይሰማ ሰው አለ ይገባል። እና ቤተክርስቲያን ፈተናዋ ከባድ ነው። ግን ያን ሁሉ ለምን ተቋቋመችው ሲባል በጉባኤው መካከል ተገኝቶ መመሪያ የሰጠ ይሄን በሩ ያጨምሩ ለአርዮስ ይሄን መልሱለት እያለ መልስ ሲያቀብል የነበረ ማለት ኢየሱስ ክርስቶስ እንጂ አርዮስ በጣም በጣም የተማረ ሊቅ ነበር የሚባል ምናልባት በትርክና በመልስ ሊሆን ሊቃውንቱ ላይ የቋቋሙት ይችሉ ነበር በመንግስት በእውቀት እኩል ናቸው። ነገር ግን በምን በለጡት ከእነሱ መካከል ኢየሱስ ክርስቶስ ሲገኝ ከአርዮስ በስተጀርባ ደግሞ ዲያብሎስ ነው ያለ ጨለማና በርሃን ሞትና ህይወት እንደማለት ነውና ኦርቶዶክስ ያን ጊዜ ወጣ። ዋናውና ዛሬ ግን እንድናተኩርበት የምፈልግ ኦርቶዶክስ የሚለው ላይ ቃል ተዋህዶ የሚለው ላይ ለምን ተዋህዶ የተባለው የሚለው አጉልተን ማየት አለብን። እየሰማችሁ ነው? አዎ። እስኪ አቀጥዋል በደንብ ስሙ። በሰሞኑ ስለ ሩሃችን ተምረን የለ ስለ ራሳችን ተምረን የለ የሩሃችሁን መለኪያ የቤት ዘንድ በነገራችን ተመዘዘናችሁ መለኪያ ሰጥቼ ነበር። ተመዘናችሁ ወይ ኑሮ እንዴት ነው ሲባል ምን ነው ይያለው? አይደለም ጥሩ ነው ከተባለ በምን ተለክቶ ሆነ አላለ መለኪያውን አወሰዳችሁ ተለካችሁ ደህናችሁ ከፍሏል ኑሯችሁ እንዴት ነው? እውነቴ ነው አትሳቁ። በማርያም ህይወታችሁ ቃኛችሁ ትዳራችሁ ቃኛችሁ እውነት ኑሮ የጥሩ የሚባል ደረጃ ላይ ነው? የጥሩ መለኪያውስ ምን ነው ብላችሁ ያያችሁበት ተነጋገራችሁበት? እዚህ ላይ አሁን በድጋሚ እንድትነጋገሩ ይፈልጋል እንድትወያዩ ይፈልጋል። የኑሯችሁ መለኪያ እንደው ዝም ብሎ አጠገባችሁ ያለው ፎቅና መኪና እያያችሁ የኑሯችሁን ዝቅጠትና ውድቀትና ከፍታ እንዳትመዝኑ በዛ ብለን ያልነገር ነገር ናቸው። እና ዛሬ ደግሞ ስለ ሃይማኖታችን የምንማርበት ማለት ነው። እንግዲህ ተዋህዶ ማለት መዋሃድ አንድ መሆን ማለት ነው። ማንና ማን የተዋሃደው ለሚለው መጽሐፍ በቂ ማብራሪያ ሰጥቷል። በሃይማኖት አለው ውስጥ እንዲህ እንጥቅሳለን።
እስመ ክርስቶስ ይፍጡር ወፍጡር በአሃዱ ህላዌ እስመ ክርስቶስ ይፍጡር ወፍጡር በአሃዱ ህላዌ ክርስቶስ ማለት ሊቁ ሲናገር ክርስቶስ ማለት ፈጣሪና ፍጡር በአንድ አካል በአንድ ባህሪ የተዋሃዱበት አካል ማለት ነው። ሰምታችሁ ክርስቶስ ማለት በውስጥ ክርስቶስ ማለት ፍጡርና ፈጣሪ በአንድ አካል በአንድ ባህሪ የተዋሃዱበት ማለት ነው። ልብ አድርጉ፣ ክርስቶስ ፍጡርና ፈጣሪ የተዋሃዱበት ማለት ነው። እንግዲህ በዮሐንስ ወንጌል ላይ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል ተጽፏል። ቀዳሚው ቃል ውእቱ፣ በመጀመሪያ ቃል ነበረ፣ ቃልም በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። እቺ ቀጥላ ያለችውን አጥኑልኝ። በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ። ቀጥላ ያለችውን ብላ ቃልም እግዚአብሔር። ቃል ማን ነበረ? ገልጡት እስኪ። እግዚአብሔር ማን ነበረ? ቃል ወይስ ቃል ማን ነበረ? እግዚአብሔር። በመጀመሪያ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ ሰማይና ምድር ማን ፈጠረ? ማን ፈጠረ? እግዚአብሔር። አሁን ደግሞ ቃል ያለው ማን ነበረ? ስለዚህ ሰማይና ምድር የፈጠረው ማን ነው ማለት ነው። አልሰማችሁም? በመጀመሪያ ማን ነበረ? ቃል በማን ዘንድ ነበረ? ቃል ማን ነበረ? ሰማይና ምድር ማን ፈጠረ? እግዚአብሔር አለ አይደል? በእግዚአብሔር ቦታ ሌላ ተኩበት በማን ተካላችሁ? ቃል። ልብ አድርጉ፣ ቃል እግዚአብሔር ነበረ። ሰማይና ምድር እግዚአብሔር ፈጠረ፣ ወይም ደግሞ ሰማይና ምድር ማን ፈጠረ? ቃል ፈጠረ። እዛ ወንጌል ላይ ምዕራፍ 1 ቁጥር 14 ላይ ደግሞ ወወልዱ ቃል ስጋ ሆነ። ያን ቃል ስጋ ሆነ ማን የተባለው ቃል? ቃል ማን ነበረ? ቃል ሆነ ስጋ ሆነ። ቃል ማን ነበር መጀመሪያ? ሰማይና ምድር ማን ፈጠረ? እግዚአብሔር። ወይም ደግሞ ሰማይና ምድር ማን ፈጠረ? ቃል እግዚአብሔር ቃል ነው ማለት ነው። ቃል ሆነ ስጋ ሆነ። በጣም ልባችሁ ጆራችሁ ከፍታችሁ አዳምጡኝ። ቃል ስጋ ሆነ ስንል መቼም ግልጽ ነው። ስጋ ስንል የእመቤታችን ስጋ ማለታችን ነው አይደል? የሌላ ስጋ ማለታችን አለ። ቃል ስጋ ሆነ ስንል የቃልና የስጋን ባህሪ ለየብቻው እንመልከት። ቃል ማን ነበረ ብለናል? እግዚአብሔር ብለናል። እግዚአብሔር ማለት ረቂቅ ነው፣ ኃያል ነው፣ ሕያው ነው፣ ዘላለማዊ ነው፣ ኤልሻዳይ ነው። አይራብም፣ አይጠማም፣ አይወሰንም፣ አይዳሰስም፣ አይጨበጥም። ከስሜት ህዋሳት ቁጥጥር ውጭ ነው። ማንም አይኑ ሞልቶ አይቶት የሚያውቅ የለም። በዮሐንስ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ላይ ስትመለከቱ ወምዝር አመተ ሞተ ወዚያ ሬቱ ወደ እግዚአብሔር እንዘ ይነብር በመንበሩ ነዋ ወብሩ ወሱራፌ ሊቀቡም አውሮ ወለላ አሐዱ ስድስቱ ከነቢሮሙ በተለይ ተነግሮ ግዙ እንዲሰሙ ብዬ ነው። በክሬት ነት ሆሙ ይከድኑ ገጾም ወበክሬት ነት ሆሙ ይከድኑ ጎሙ ወበክሬት ነት ሆሙ ይሰሩ አንጻረ ህውረ ወይሁ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉ ሰማያት ወምድር። ኦዚያ በሞተበት ወቅት አለ ነቢዩ ኢሳያስ እግዚአብሔር ከፍ ባለ በነጭና ከፍ ባለ ዙፋን ላይ ተቀምጦ አየውድ የልብሱም ዘርፍ መቅደሱን ሙሉቱን ልባል ኋላ የምናነጻጥረዋል። ይህን አጥቃቸው ያዙ። ኦዚያ ንጉሱ በሞተበት ወቅት እግዚአብሔርን በነጭና ከፍ ባለ ዙፋን ላይ ተቀምጦ አየውድ የልብሱ ዘርፍ ማንም ሞልቶት ነበረ ማንም ሞልቶት ነበረ። የልብሱ ዘርፍ ማለት ማለት ነው። ለምሳሌ የዚህ ዘርፍ እንዲችን አታር ይሄ ጠቅላላ እኮ አይደለም የሚሞላው፣ የልብሱ ዘርፍ ብቻ ነው መቅደሱን የሞላው። ልብ አድርጉ፣ የልብሱ ዘርፍ ማንም ሞልቶት ነበረ? መቅደሱን ሞልቶት ነበር። ዙሪያውን ደግሞ ሱራፌል ትሉ የ666 ክንፍ ያላቸው ቅዱሳን መላእክት ዙሪያውን ከበው አሸናፊ እግዚአብሔር ምስጋና ሰማይና ምድር የሞላ እያሉ ያመሰግኑ ነበር። በሁለት ክንፋቸው ፊታቸውን ይጋርዳሉ፣ በሁለት ክንፋቸው እግራቸውን ይጋርዳሉ፣ በሁለት ክንፋቸው ጽንፍ እስከ ጽንፍ እየበረሩ ሲያመሰግኑት ይኖራሉ። ልብ አድርጉ፣ እግዚአብሔር በምን ላይ ተቀምጦ ነበር? አቤት በዙፋኑ ላይ። የልብሱ ዘርፍ ምን ሞልቶት ነበር? መቅደሱን። ዙሪያውን እነማን ነበሩ? ስንት ክንፍ ነበራቸው? ስድስት። በሁለት ክንፋቸው እየበሩ ይኖራሉ።
ሊቁ ደግሞ እንስተረው ምን አለ? በሁለት ትንፋቸው ፊታቸው ይጋርዳሉ፣ በሁለት ትንፋቸው ግራቸው ይጋርዳሉ ማለት ከነ እያወይ ሆሙ ነበልባሉ ብርሃን መለኮት እንዳያቃጥላቸው ነው። ለምሳሌ ዛሬ ህፃናትና ሴቶች ህፃናትና ሴቶች ለምሳሌ ሊገረፉ ነው አሜሪካን በአማርኛ ስለሆነ በእንግሊዝኛ ቢሆን ፖሊሲ ያስረኛል። አገሬ ሴቶች ባል ሚስቱን ይገርፍ ነበር ዱሮ ነው። ለምሳሌ ሊመች ዛሬ እዚህ ልገረፍ ምትሉ እና የማማን የሚባል መሰርት አለው በዛበቱ ይመጣል ፖሊስ አይለቃችሁም። እና እኔ ግን እንደው ሴቶችም አሜሪካዊ ሴት እንዳትሆኑ ወንዶቹም ኢትዮጵያ ወንድ እንዳትሆኑ መካከል የተገነ ወንዶቹ ከኢትዮጵያ ወጡ ሴቶች ከአሜሪካ ወጡና መካከል የተገናኝ እና ወንድ ሴቶች ማተት መጡ ወንዶቹም ደግሞ እንደ ኢትዮጵያ እንኖራለን ብላችሁ አየር ላይ ተንሳፋች ዳርቸው አሜሪካዊ አሜሪካዊ ሚስት ማትሆኑ ሴቶቹ ወንዶቹም አሜሪካዊ ኢትዮጵያዊ ባላትሆኑ መጠየም ያለ ጠባይ ፍጠሩ ማለት ነው። ወገን ምድር ከመጣ ዘንድ ነው። እና ለምሳሌ ህፃናት አለንጋ ሲነሳ እጃቸው ምን ያደርጋል? ምን ያደርጋል? ይጋርዳል አይደል? እንደዚህ ልክ እዚህ ጋር ልትመጣ ውስጥ እጁን ይጋርዳል። እጁን አይፈልገው የፍራት ነው የስጋት ነው አለ እንጂ እጃቸውም ያማቸዋል። ግን ስጋታችን ጭንቀታችን በመግዝ መላይ በሁለት ትንፋቸው ፊታቸው ልክ እንደዚህ ጋርደው ማለት ነው። ብርሃን መለኮት እንዳያቃጥላቸው። ምክንያቱም እግዚአብሔር ሀያል ነው፣ እግዚአብሔር እሳት ነው፣ እግዚአብሔር ረቂቅ ነው፣ እግዚአብሔር ንጉስ ነው፣ እግዚአብሔር ጌታ ነው። ቅድም ቃል ምንድን ነበር ብለናል? እግዚአብሔር ነበር። ስለዚህ የቃል በአሁን የነገርኳቸው ያለው ስለ ቃል ባህሪ ነው። ቃል እግዚአብሔር ነው። የእግዚአብሔር ባህሪ ረቂቅነት ነው፣ ሀያልነት ነው፣ ዘላለማዊነት ነው፣ ሕያውነት ነው፣ ሰማያዊነት ነው፣ አለመመርመር ነው። እግዚአብሔር በአይማዊቱ ያረጋገጠ፣ በዶርሶቱ ያረጋገጠ፣ በጁዳስ ያረጋገጠ የለም። እግዚአብሔር ይታመናል እንጂ አይታወቅም። ይሄ ቃል ጠባይ ነው። ቃል መሆና ነው ቅድም ቃል መሆነ ስጋ ሆነ። ልብ አድርጉ፣ የስጋ ጠባይ ደግሞ ታውቁታላችሁ። አ የተሸክመት ስጋ ታውቁታላችሁ። ስጋ ደካማ ነው፣ ስጋ ሟች ነው፣ ስጋ ውሱን ነው፣ ስጋ ምድራዊ ነው። ስጋ ይራባል፣ ስጋ ይጠማል፣ ስጋ ይሞታል፣ ስጋ ይደግማል፣ ስጋ ይታመማል፣ ስጋ ይፈራል። ስጋ ሁሉ ነገር ድክመት የምንላቸው ሁሉ የማን ባህርያት ናቸው? የስጋ ባህርያት ናቸው። አውሮቱ ባህርያት ተቃራኒ ናቸው አይደሉም? እስኪ እኔ ስል ወንዶቹ ነገር አሁን እኔ ረቂቅነት ስል ይሄ ስጋ ነው፣ ግዙፍነት ይሄ መለኮት ነው ብትላለህ፣ ረቂቅነት ግዙፍነት ሟችነት ሟችነት ሕያውነት ዘላለማዊነት ጊዜያዊነት መራ ማቅለል መጠማት ማርካት ውሱንነት አለመወሰን አይደል? በጣም የቅድሙን ሀሳብ ለመልሰው መልሽ። እግዚአብሔርን በምኑ ላይ ተቀምጦ አየሁታል? እሺ፣ መንበሩ ምን አይነት ነው? ነጭ፣ ሰማያዊ፣ ዘላለማዊ፣ የሚያስፈራ። የልብሱ ዘርፍ ማን ሞልቶት ነበረ? መቅደሱ ሞልቶት ነበር። ዙሪያውን ለማን ነበሩ? መላእክት። ስንት ክንፍ ነበራቸው? ስድስት። በሁለት ክንፋቸው ፊታቸው፣ በሁለት ክንፋቸው እግራቸው ይጋርዳሉ። ምን እንዳይሆኑ? ከመያው ጎሙ ነበልባሉ ብርሃን መለኮቱ እንዳያቃጥላቸው። የፍርሃት ምልክት ነው። ይሄ የማን ባህል ነው? የማን ባህል ነው? የመለኮት ቃል ቃል ማን ነበረ ብለናል። ይህን ማሳና ስረግጣ በጣም ዛሬ ገ በመጀመሪያ ማን ነበረ? ቃል ማን ነበረ? ቃል ማን ነበረ? ቅድም የተነተናቸው ሀያውነት፣ ዘላለማዊነት፣ ማስፈራት፣ ማስደንገጥ፣ ረቂቅነት የማን ገንዘብ ነው? የእግዚአብሔር ማለት የስጋ ስጋ ጠባዩ ባህሪ ምንድን ነው? ታውቁታላችኋል። ስጋ ይዳስሳል አይዳስስ? ዳሱ ሰውነታቸው የላቸው አላቸዋል። ስጋ ይደክመዋል አይደለም? ይደክመዋል። ይፈራል አይፈራል? ይርባል አይርቦ? ይጠማዋል አይጥሞ? ይሞታል አይሞቱ? ይሞታል። ይሄ ማን ጠባይ ነው? የስጋ። እሺ፣ መለኮት ይኖራል? ይጠማል? ይሞታል? ይወሰናል? ይደግማል? ይፈራል? አይፈራም። አሁን እነዚህ ሁለት ተቃራኒ አካላት ናቸው ተዋህዶ የምንላቸው። ምክንያቱም ንባቡን መልሶ በመጀመሪያ ቃል ነበረ፣ ቃል እግዚአብሔር፣ ቃልም በእግዚአብሔር ዘንድ ነበረ። ቃል ማን ነበረ ብለናል? እግዚአብሔር ነበረ። ያው ቃል ሆነ ስጋው። ስለዚህ አሁን ቃል ስጋ ሆነ ስንል የተዋሃዱት ምንና ምን ናቸው ማለት ነው? ቃልና
ስጋ ማለት የቃልና የስጋ ጣባ ለየብቻቸው ማለት አሁን እዚህ ላይ ማተኮር ያስፈልገው ለምንድነው? የሐዲስ ኢላን ጣባ ይሄ ካልተጠና አይገባም። ብዙ መናፍቃን ይወደቁ፣ ብዙ መናፍቃን በራሳቸው እንግዲህ የረቡሩ ይሄ ሐሳብ ስላልገባቸው የሚያደርገው መፍትሄውን ያገኙ ይሄን አምነው አውቀው ተመራሩ ስላልገኙ። ስለዚህ በመቃል ምን ሆነ ብለናል? ስጋ። ስለዚህ ቃልና ስጋ ምን ማለትባቸው? ተዋሃዱ። ግን ቃልና ስጋ ባህሪያቸው አንድ አይደለም? አንድ አይደለም? አይደለም። እስኪ ለምሳሌ ቀድም እኮ ኢየሱስ እግዚአብሔር በዙፋን ላይ ተቀምጦ አየሁት አለ። የልብሱ ዘርፍ ማን ሞላው ነው ያለው? መቅደሱ ሞላው። ድንግል ማርያም በበረት ስትወል ኢየሱስ ክርስቶስ ተጸነሰ ተወለደ በድንግል ማርያም እቅፍ ሆነ። እምታለብሰው ጨርቅ ብታጣ በምን ጠቀለለችው ነው የሚለው? ጠቀለለችው በጨርቅ ጠቀለለችው አይደል? አሁን በጨርቅ የተጠቀለለው ማለት እግዚአብሔር አይደል? ከድንግል ማርያም የተወለደው እዛ በሙሉ ይችላል። ስለ እግዚአብሔር ነፍስ ስንናገር ግን የልብሱ ዘርፍ ማን ነው የሞላው? መቅደሱ ነው የሞላው። እዚህ ግን እንኳን የመቅደሱ ዘርፍ ሊሞላው ቀርቶ ድንግል ማርያም እምታለብሰው አጣ በርዶ ጨርቅ አለበሰችው። እላይ አይታቸዋል መላእክት አይናቸውን ሞልተው ማየት ስራት ስለፈሩ በሁለት ክንፋቸው ምን ያደርጉ ነበር? ፊታቸውን እግራቸውን ይሸፍኑ ነበረ። አሁን በበረድ ደግሞ ስንመጣ ደግሞ እንኳን መላእክት ሊፈሩት ብርድ እያሰፈሰፈው አህያና ላም እስትንፋሳቸው እያሟሟቁት አንድ ህፃን ልጅ ነው ተገኘ። ሰማይ መርበሬ ነው ምድርን የግር መረገጫ አላት ያለው እግዚአብሔር አሁን በድንግል ማርያም ጭን ላይ ተገኘ፣ በድንግል ማርያም እቅፍ ላይ ተገኘ። እነዛ ሰማይና ምድር የፈጠሩ ቅዱሳት ልጆች አሁን የህፃን ልጅ ሆኖ የድንግል ማርያም ልጅ መዳፈስ ጀመሩ፣ የድንግል ማርያም እቅፍ ይዞ መጥራት ጀመረ። ይሄ ነው ቅድም ነግሬያቸዋለሁ። ወደፊት የምናያቸው ማነጻጸሪያዎች አሉ። እግዚአብሔር ረቂቅ ነው፣ እግዚአብሔር ሕያው ነው፣ እግዚአብሔር ዘላለማዊ ነው፣ እግዚአብሔር አይታይም፣ እግዚአብሔር አይዳሰስም። በኦሪት ዘጸአት ምዕራፍ 19 ላይ ሙሴ እግዚአብሔር ለሙሴ ምንድን ነው ያለው? ከሶስት ቀን በኋላ ለህዝቡ ስለምገለጥላቸው ልብሳቸውን ይጠቡ፣ ገላቸውን ይታጠቡ፣ ባልና ሚስት ግንኙነት እንዲያደርጉ እስከ ሶስት ቀን ድረስ በደብረ ሲና እገለጥላቸዋለሁ አለ። መመሪያው ለህዝቡ ተነገረ። ልብሳቸውን አጠቡ፣ ገላቸውን ታጠቡ፣ ባልና ሚስት ግንኙነት ከማለት ተገለጠሩ። በሶስተኛው ቀን በደብረ ሲና ላይ እግዚአብሔር ተገለጠ። በደብረ ሲና ሲገለጥ ተራራው ወከደን ለምሳሌ በግኝወት በጉ በጭጋ በነጎድጓድ በሚያቃጥል እሳት ተራራው ተከቦ ነበረ። ሙሴና እግዚአብሔር ተዛገቡ ሲነጋገሩ ተራራው ይቀጠቀጥ ነበረ፣ አለቱ ይቀልጥ ነበረ። ተራራው እንኳን የሚያውቁት ሳይ እንስሳ እንኳን ቢነቀው እንዲሞጠጡ የሚያንቀጠቀጥ ተራራው ነው ነበረ። ምክንያቱም እግዚአብሔር እንዲህ ነው። በአዲስ ላይ ሲመጣ ግን ለምጻሞች ዳሰሱ፣ አይነ ስውራን ማግኙ፣ ኃጢአተኞች ዳሰሱ። ያቺ በቀደም የተናገርና ሴት አለ ሽቷን ይዛ መታ ሽቷን የለካችበት እኮ ቅድም የተረክነው እግዚአብሔር ላይ ነው። መላእክት አይናቸው ሞልቶ በማያዩት እግዚአብሔር ላይ ሽቶ ደፋችበት። ያ ሰማይና ምድር የዳሰሱ እጆች አሁን የለምጻሙ ስውረት እየዳሰሱ ነው። በመስቀል ላይ ተቸንክረው አየናቸው። እጆቹ መስቀል ላይ ተቸንክረው አየናቸው። እጆቹ እግሮቹ መስቀል ላይ ተቸንክረው አየናቸው። በአዳም ላይ እጥሩ ክብርን ያሳደረ እግዚአብሔር አሁን በመስቀል ላይ ሐሞትና ቁምጣጥ ሲጠጣ አየነው። አይናችን ሞልተን እንድናየው እንኳን አንችል የነበረ እግዚአብሔር አሁን አይናችን ሞልተን ከማየት አልፎ ጎረስ ነው፣ በላ ነው፣ ጠጣ ነው፣ ለበስ ነው፣ ከእኛ ጋር ተዋሃደ። ወንጌላዊ ዮሐንስ በመልእክቱ ምዕራፍ አንድ ላይ ሲናገር ይላል። በመጀመሪያው መልእክቱ እነዚህን ወቅቱ በእንጠወቱ ዛሃዶ እቅር ዘሬናው እሱ አስቀድሞ ስለነበረው ስለ እሱ እንነግራቸዋለን። የቅድሞ ወንጌል ባለቤት ማለት ነው። አስቀድሞ ስለነበረው ስለ እሱ እንነግራቸዋለን። በአይኖቻችን ያየነው፣ በጆሮቻችን የሰማነው፣ በእጆቻችን የዳሰስ ነው። እሱ ነው የተረዳ የተጠየቀ ነው። እኔ የክርስትና ሃይማኖት የመላምት ሃይማኖት አለ፣ የግምት ሃይማኖት፣ የሰው ሃይቀር ሃይማኖት አለ። ወይም ደግሞ ሰዎች ተሰብስበው እንደዚህ ብንጡር ነው ብለው እንደምለው እንደ ስጋዊ ህገ መንግስት ህገ መንግስት አርቃቂዎች ተሰብስበው ያረቀቁትም ያጸደቁትም አይነት መስራቱ እግዚአብሔር ነው። የተመሰረተው በስልሰበ ነው፣ በመስጠ በቁስ ነው የተመሰረተው፣ በደም በቁስ ነው የተመሰረተው። ስለዚህ እነዚህ ሁለት አካላት ተዋሃዱ። ሁለት ተከታታይ ምሳሌዎችን እንመልከት። ለምሳሌ መድከም የማን ባህሪ ነው ብለናል? ወከበሩ አለመገብ አለመገብ ኢየሱስ ክርስቶስ ስንል መለኮትና ስጋ ከተዋሃዱ በኋላ የወጣ ሰው ብያችሁ ቅድም ከሃይማኖት አባይ ተቀስተላችሁ ጥቅስ እንደነበረው ኢየክርስቶስ ማለት ፈጣሪና ፍጡር በአንድ አካል በአንድ ባህሪ የተዋሃዱበት ስም ነው ብያችኋለሁ። አሁን ኢየሱስ ስንል መለኮትንም ስጋንም አይደለም። መለኮትና ስጋ ከተዋሃዱ በኋላ ምን የሚል ስም ወጣላችሁ?
ኢየሱስ የምትወጣለት ማለት አሁን ወነግር አለሂ ከመይ መፍቱስ ምን ወደ ቃል እግዚአብሔር ክርስቶስ እኔ መለኮትን ያለ ስጋ ስጋን ያለ መለኮት ኢየሱስ ክርስቶስ አለው መለኮትና ስጋ ከተዋሃዱ በኋላ ምን የምትወጣላቸው ኢየሱስ የምትወጣላቸው ለምሳሌ እንደው ከዚህ ጋር ይነጻጸራል ይላል የዚህ ምሳሌ ወራ ይላል እንደው ስያዩን ለመናገር ያለ ለምሳሌ ዶቄት ለምቻው ዶቄት ውሃን ለምቻው ውሃን አለ አለ ከተዋሩ በኋላ ስያዩት ምን ይባላል አቤት የሁለቱ መዋሃድ ዶቄትና ውሃ ምን በማይበል ያቆሙት የጋራ ስም የማይበሉ ስም እንደማለት ነው እንዴ ላቆ ነገር ነው ነፍስና ስጋ ከተዋሩ በኋላ ምን የሚሰጣቸዋል ነፍስና ስጋ እኔ ምን እንደ ሰው ስጋ ይነስልኝ አቤት እኔ አሁን እንዴ ብጠው ስጋ የነጠራችሁ ነፍስ የነጠራችሁ አቤት እኔ ማለት የነፍስና የስጋ ከነፍስና ስጋ መዋሃድ በኋላ የሚወጣ ስም እኔ ራሄል ብትባላኝ ሲል ነፍሷ ነው ስጋው ነው አቤት ሁለቱም ተዋህዶ ይወጣል ስም ነው እንደ ከተለያየ መዋሃድ ሬሳ መጣ ነው የሚባለው ገብቷችሁ ነፍስና ከስጋ ከተለየች በኋላ ንጉሱ መጡ ፕሬዝዳንቱ መጡ ጠቅላይ ሚኒስትሩ መጡ የሚል ይቀርና የጠቅላይ ሚኒስትሩ ሬሳ የንጉሱ ሬሳ መጣ ወደ ባቤ ስጋ ብቻ ነው ሬሳ ነፍስ ትዋለው ደግሞ ሲም ካርድ ወጣ ቀፎ ባሉ ምን ይባሉ አሁን ሞባይል የሚሆነው ሲም ካርድ ካለ ድረስ ማለት ሲም ካርድ ከሌለ የ100 ዶላር ሞባይል ብትስ ቀፎ ላይ ተሸክሞ አንሸክሙ ተሸካሚ ማለት ነፍስና ስጋ ከተዋሃዱ በኋላ ምን ይባላል ሰው ይባላል ኢየሱስ ክርስቶስ ደግሞ መለኮትና ስጋ ከተዋሃዱ በኋላ የወጣላቸውስ ምን ይባላል? ኢየሱስ ይባላል። ኢየሱስ ማለት ነው መድኃኒት ማለት ነው። መድኃኒት ደግሞ የሚቀመመው ከብዙ ነገር ታቃላችሁ። አሁን እኛ የምንጠጣው ኬኔት፣ የምንጠጣው ሽሮፕ፣ የምንወጋው መርፌ እያለ በየታርና ሲረስ ምገሱ መድኃኒት ከቀጠላ ቀጠል ከፍራፍሬ የተቀመመ ነው አይደል? ግን ከተቀመመ በኋላ ምን ይባላል? ኬኔት ይባላል አይደል? መድኃኒት ይባላል። በቀርሞስም ይጣላል። አሁን አታክ ምድራቅ በዚህ ከተላቀቀው የሚሰራው እስኪ ወደ ከተላቀቀው በሚባል አይ ሌላ በሽታ ይችላል ማለት ያ ተመረመራት ተጨማር በሽታ ነው ኬኔት መታ ኬኔት ያለ በሽታ ልባት ማለት ስለዚህ ኢየሱስ ስንል ማናማ ተዋህዶ ነው ስጋና ቃል በመጀመሪያ ማን ነበር ቃል ማን ነበር ቃል ማን ነበር ቃል ምን ሆነ ስጋ ስለዚህ ስጋና ማን ተዋህዶ ማለት ነው ቃል ወይ መለኮትና ስጋ ተዋሃዱ ከተዋሃዱ በኋላ ስማቸው ማን ይባላል ኢየሱስ ክርስቶስ መድኃኒዓለም ይባላል ምን ብዙ ኢየሱስ ማለት ነው እንደው ሰው ብዙ ስለሆነ አንዳንድ እኮ ሰው አለ በአቃት እንኳን እንደው አጫሽ አንድ ከሆነ ግማሽ አጫሽ ነው ማሰካረ በመጥፎ ወጭተራ ማለት በበጎ ደግሞ ሲጣራ አንድ አራት አምስት ሙያ የሚጠቀልለዋል ነው ዶክተር ነው ሌላ ማሰባሰዋ የውቀት ስግግቦች አሉ ከመጥፎ ላይ በረከት አለ የሚያነሱ ማለት አንዳንዱ ከመጥፎ ላይ ሰርተ ሰርተፊኬት አንስቶ አውቀ ነው የደመደመ ሰው ፈውቀቱ ተረማ ኢየሱስ ክርስቶስም ስራው ብዙ ነው ስራ ዳኝነቱ ነው ኢየሱስ ይባላል ስለ ንጉስነቱ ክርስቶስ ይባላል ፍቅር ይባላል ተስፋ ይባላል ብርሃን ይባላል ህይወት ይባላል እግዚአብሔር ፍቅር ነው ይባላል እግዚአብሔር ስለዚህ ኢየሱስ የሚለው ከማንና ማን መዋሃድ በኋላ ይመጣ ነው ከስጋና መለኮት ባህሪያቸው ይመሳሰላል በመሰረቱ ይመሳሰላል አይ ረቂቅ ግዙፍ ሕያው ሟች ጊዜያዊ ዘላለማዊ ኤልሻዳይ ሁሉን ቻይ አቤት የማይወሰን ዘላለማዊ የሚገል የሚያድን የሚያጠጥ የሚኮንን መለኮት ከዚህ ደግሞ የስጋ ተቃራኒ መመልከት ግን አሁን በተዋህዶ መለኮት ስጋ ሆነ ስጋ መለኮት ሆነ ኩራ ተከታዮቹ መሳለች እንመልከት እየሰማችሁ አልከበላችሁ ማለት እየቆመ ዘጣጡ ግድል ኮሶም ይጣጣው ሰው የሚጣፈጣ ለመጣፈጣ ኩስቋለች ያለ ነበር ወሳተው አበረ በስሙ አዳውቁ ይሄን መሳሰል አለባችሁ ነው ለአጠንከ ብዙ የሚያስቃቸው የሚያስናነሱ ነገር መናገር ይችላል ነበር ያስፈልጋል አይደለ መታወቅ አለበት አይደለ አዎ እና በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ እንዲህ ይላል ተጽፏል ወደ ግሞ እግዚ ኢየሱስ በአወራትኖት ነበረኝ ኢየሱስ ክርስቶስ መንገድ ከመሄድ ደግሞ በውሃ ጉድጓድ አጠገብ ተቀመጠ ምን ስለሆነ የተቀመጠው አቤት ምን ስለሆነ የተቀመጠው ስለደከመው በበረሃ የሚጓዙ ነጋዴዎች
የዋጉዋ ሲያገኙ ለምለም ሳር ረጅም ሳር ዛፍ ሲያዩ እዛ ቦታ ሄደው አረፍውና ጭነታቸውን አራክፈው ከጥላው አርፈው ስንቃቸውን በልተው ውሃቸውን ጠጥተው ረፍቶስ ይሄዳሉ። ምን ስለሚሆኑ ነው ልጆች? ስለሚደግማቸው ኢየሱስ ክርስቶስ መንገድ ከመሄድ ደግሞ ቀን በጠራራ ፀሐይ በኃይለኛው ፀሐይ በጠራራው ፀሐይ ከዋጉዋ ያጠገብ ተቀመጠ። ለምን ነው ተቀመጠው? ስለደከመው። ለምን ደከመው? መልካም የማንጠባይ ነበር የስጋ ጠባይ። ይቺን ጥቅስ ደግሞ ወደ ማቴዎስ ወንጌል ምዕራፍ 12 11 ቁጥር 27 ላይ ትግሉ ስቴም ደግሞ ነው ሀሌ ሰውሃ ወቁራ ነጾ ዋን አረፈከም እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ። እዛ ቀድም ከውሃ ጉድጓድ አጠገብ የተቀመጠው ኑ ማለት ደግሞት አሁን ደግሞ እንኳን ለራሱ ሊደግሞ እናንተ ሸክም የከበዳችሁ ሁሉ አለና ወደ ትጓል ወደ እኔ ኑ። ምን ስለሚያደርግ ሸክም ስለሚያራግፍ። ሁለተኛ ምሳሌ በማቴዎስ ወንጌል ምዕራፍ 4 ቁጥር 4 አንድ ላይ ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾመ። ከጾመ በኋላ የጾመ ሰው ምን ይሆናል? ይራራል። የካራቦቤ እየጾመ አለ በሽታ አለ ሐኪም ቤት ይበል ይገባል አለ። ራቡ ሲቋቋም ጾመኛ ይባላል። ከዘጋው ማምን ምግቡ ሲዘጋ ነው ጾመ ያለ በሽታ ይባላል። እኛ ምግቡን ስንዘጋው ጾም ይባላል። ምግቡኛ ሲዘጋን ደግሞ በሽታ ይባላል። አሁን ማጣራታለ ዘርቶ ነው ዘግጆው በጉልኮስ ቁስ 8 ቀን በህል ላይ ቀምሶ እያገፈሩ ቃል እየተከፈሉ ነው የለይቶ ማቀሰ ካራባችሁ እንደውም እንዲላ ያራረ መጠየቅ አለበት። ስለዚህ ኢየሱስ ክርስቶስ ርቦታ ያራረ ጾክ ነው ርቦታ ያራረ ርቦታ ምክንያቱም 40 ቀን 40 ሌሊት ምን ሆነ ስለ ጾመ። ለምን ተራረ? መራብ የማንጠባይ ነበር የስጋ በዮሐንስ ወንጌል ምዕራፍ 6 ከቁጥር 15 ጀምሮ ስታነቡ በሁለት ታዛ በአምስት እንጀራ 5000 አባወራ አጠገበ። ቅድም ራሱ የተራበው ምን አጥቶ አንድ ዳቦ ያንድ ብር ዳቦ ነው። በዛ ጋር ያንድ ብር ዳቦ ምን እንደሆነ የኛ ጋር ያንድ ብር ዳቦ ግን አጣሽዋ ተጠራው ይሄ ልጅ ወደ ተሰደደ መታለ እዛ ጋር መስ የለችኛ ሰፈር ፈልገ አጣራበት ወደ 10 ብር አድርጋ ያደርዋል ብሩ ወደ ወረቀት እንደው በቀደም ታክሲ ውስጥ 100 ብር ዝርዝር ሲሆን 100 ብር ስንት ነው አልኩ። 100 ብር ስንት ነው አላሽው ከመዘዘ ያቆም ነው 100 ብር ራሱ ችሎ ስራ ይሰራ ማለት የሆነ መጥቶ ጋሽ ያጥቃ ኢኮኖሚ በጣም ኢኮኖሚ ሰርቶ ምን አገባኝ እየሰማችሁ ነው። ኢየሱስ ክርስቶስ 40 ቀን 40 ሌሊት ስለጾመ ምን ሆነ ምን ስለሆነ መራብ የማንጠባይ ነው የስጋ በ2:75 እንጀራ ስንት ሰው አጠገበ? 5000 እንደውም 5000 የተባለው ወዱ ተቆጠ ሴቷ ተቆጠረ ይላል። ለምድር ሴቶች ብዙ አይበሉም አትበሉ ዱዋው ማለት ነው። አሁን ዱሮ ሴቶች ምግብ ቤት ገብተው ወንዱ ምግብ አያዘው መጠጣቱ አይጠጡም ነበር። አሁን ግን አዲስ አበባ በየቁርጡ ቤት በብዛት የሚገኙት ቆራጦች ናቸው። ሮይ ፈራ በድሮ ትርጓሜ ለተረጎሙት ይሄና የዛሬውን አይመለከትም። ወንዶቹ ነው የተቆጠረ። ስንት ወንድ ተቆጠረ? 5000 ግን ቅድም 40 ቀን 40 ሌሊት ጾመ ብለን ምን እናለው? ተራበ። ቅድም ለራሱ እንኳን ይበላ አይነበር የሌለው ክርስቶስ አሁን ደግሞ በሁለት አሳነ በአምስት እንጀራ ስንት ሰው አጠገበ? 5000 እንደውም ፍልፋሪ ተሰብስቦ 12 ቅርንጫፍ ሆነ ይላል መጽሐፍ። እንዴ አሁን መራራ የማንጠባይ ነው ለምን የስጋ ባይል ነበር አይደል? እንደገና ማለት 40 ዓመት መና ከደመና ያወረደ ውሃ ካራት ያፈለቀ ሲመግባቸው ነበር ማለት እግዚአብሔር ማለት ያ እስራኤልን 40 ዓመት ሙሉ መና ከደመና ያወረደ ሲመግባቸው ነበር እግዚአብሔር ነው። ምክንያቱም ቃል ማን ነበር ብለናል? እግዚአብሔር ነው። ቃል ሆነ ብለናል ስጋ ነው። ምክንያቱም ስጋ የሆነው እግዚአብሔር ነው። ያ ለሙሴ በደብረ ሲናይ ተገለጠለት እስራኤልን ከግብጽ ያወጣቸው አዳም ከገነት ሲወጣ ተስፋ የሰጠው እግዚአብሔር ነው። አሁን ሌላ አዲስ እግዚአብሔር አለ። የነበረው እግዚአብሔር ነው። ስጋ ለብሶ የመጣ ሰው ሆኖ የመጣ ስንተኛ ምሳሌያችን ነው? አንድ የሆነ ዶሮ ነው የሆነ ጥንት ዝም የተናገረ ደግሞ ምን ሆነ? እንደገና ደግሞ ያው ደግሞ ውሃ ጉድጓድ አጠገብ የተቀመጠው ክርስቶስ ምን አለ? እናንተ ደካሞች
ወደይም 40 ቀን 40 ሌሊት በመቆሙ ማለት ተራበ። እንደገና ደግሞ ያው የተራበ ክርስቶስ ደግሞ ምን አደረገ? በሁለት አሰላላ አምስት እንጀራ አምስት ሰው አጠገበ። እንደገና በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ አንድ አይነሱ እንኳን ማለት ይከብዳል፣ ልሙጥ ነው አይነሱ ወይም ባለው ምሮት የተጣበበ እንደኛ አይነሱ። ይሄ በወንጌል ላይ ያለው አይነሱ ልሙጥ ነው፣ ግንባሩ ተራላል የሚባል ሐዋርያት ለጥያቄ ያነሳሳቸው አዲስ ፍጥረት ስላየውና እንዴት ነው ፍጥረት ተፈጥሮ ልዩ ነው። እናትና አባቷ ያሰጡን ወይም ደግሞ ከተወለደ በኋላ የሚሰራውን አጣጣ አውቆ አስቀድሞ አጥፎ እንደዛ ነው ፈጥሮ ነው ጥያቄ ጠይቆ ነበር። ኢየሱስ ክርስቶስ ግን እናቱም አባቱም አልበደሩ እሱም አላጠፋም። የእግዚአብሔር ሥራ ይገለጥበት ዘንድሮ መራቁን እንትን ሆኖ ጭቃቁቶ አይኑን ቀባው። ልባነጉ እንትን ያለው ነው መራቁን መለኮት መራቃለ ወከራችሁ ነው መለኮት መራቃለ ሥጋ መራቃለ መራቀላችሁ አለ መለኮት ማቃል የለው እንትን ብሎ ጭቃውን አቁቶ አይን ቀድቶ ይሄድና በሰለ ወሙሃ ታጠባለ። እንግዲህ ቅዱስ ያሬድ ሲናገር መልጌታ ያቁታል ህጡር ያውል ህያው አይነ ወሩሰ ገብረ ጽሙራ ወቀዋይ ይሁለ ዘው ተወልደ። እኛ እናውቀው አይን ጭቃ አይን ሲያጠፋ ነበር ያለ ገለበጠና አይን የሚያጠፋው ጭቃ ብርሃን አደረገው። ሀኪሜስን ዶክተሮቹ አይናችን ሲያመን በደረሱ ዳተቁ በንጹህ ጠጥ እንዷቸዋል። እንኳን ጭቃል ተቀቡ ነው አዋራ እንኳን የማይነት ጀም እንኳን እንዳይነካው የሚባለው ኢየሱስ ይህን ገልብጦ ጭቃው ምን አደረገው? ብርሃን አበራበት። ለመሆኑ ስጋ የኛ መራቅ ይፈውሳል እንደምና አይን ያበራል? ቢያበራል ሁሉ ሰው ቢተሳብኝ ነው አይደለም መፋይ ይገኝ ነበር። ግን ማዳት ነው የማልፈቅድላችሁ እናንተ ማጠፉብኝ መሞታ ይፈቅድልኛላችሁ ማዳት ምክንያት መራቃት መራቅ መለኮትና ሥጋ ምን ሆኖ ምን ሆኖ ምን ሆኖ ከተዋሃዱ በኋላ ምን አይነት ስም አወጣላችሁ? ኢየሱስ ይሄ ሰው ያን ያበረው ማን ነው? ስለዚህ ማን ያበረው? መለኮት ነው ሥጋ ነው አይደል? ከተዋሃዱ በኋላ እስኪ ነው እየሰበኩ ነው እኔ አሁን ነፍሴና ሥጋ ነው የሚሰብኩ ስጋ ወይስ ስጋ ካላችሁ ቆይ ለሳቢ ሰብካ ማለት እኮ ነው። ሬሳ ይሰብካ አሁን እየሰበኩ ነው። ምን ነው እየሰበካ ያለው? ነፍሴና ሥጋዬ ሁለቱም አንድ ላይ ተዋህዶ ማን ነው ያለው? እሸቱ የሚል የድርጅቱ ስም ወጣ። ነፍሴና ሥጋ ያቆቆሙ አክሲዮን ስም ማን ይባላል? እሸቱ ከበደ የረሳ ሙይ ይባላል። ሰው ማለት እኮ ነፍሴና ሥጋ ያቆቆሙ አክሲዮን እኮ ነው። የሚፈታቸው ነው ለዘው ማይሆኑ ነፍስ ከማይበረው ታስተ አክሲዮን ፈርሶ ስጋ ወደ መቃብር ወደ ነፍስ ወደ ሰው ወደ እንደይብድ ወደ ያለ ድርጅት መሆን ፈረሰ ነው። ከቁም ይፈሳል ልጅ ማይበሩ ተገልጦ ይወጣል። አሁን እኔ ከማይበሩ አይን ፈጣጥ ይቆርጡ ወደ ትከራ በመቃብር ይገደጋ መልሶ አስቆም መልሶ ይቋቋማል ክርስቶስ ይመጣ እና አሁን የሰውዬ አይነ ስሙ አይኑ ያለው መረብሩ ስጋ ስሙ ጥሩ ማን ነው ያለው? ማን ነው ያለው? መረብሩ ስጋ ታላቁ ሊቅ ኤርሎስ ባክ አላችሁ? እየሰማችሁ ሰዓት አለ አለ ባይሆን አንደለ እንደው ጠይቃችሁ ይሩን አለቀ። በአራተኛው መቶ ክፍለ ዘመን የነበረ ኤርሎስ የሚባል ልጅ ምን አለ? እንቲያሁ ለቃል ሆነ ለስጋ ወንቲያሁ ለስጋ ሆነ ለቃል በተዋህዶ በተዋህዶ በሩስ በተዋህዶ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆነ። ምራቅ የማን ገንዘብ ነው? በተዋህዶ የማን ሆነ? የማን ሆነ? የመለኮት አዳኝነት የማን ገንዘብ ነው? የመለኮት በተዋህዶ የማን ገንዘብ ሆነ? የስጋ። ይሄ በጣም ከካቶሊኮች ጋር የምንለያይበት ነው። ለተጠማሽ ሽብር ያለቀባችሁ እንጂ ካቶሊኮቹ ስጋ የስጋ ስራ ይሰራል መለኮት የመለኮት ስጋ ይሰራል ብለው መለኮት ይገብር ግብረ ምሥጢር ወመለኮት ምሥጢር ይገብር ግብረ መለኮት ብለው ገነጣል ለየብቻ ያስቀምጣሉ። እኛ ግን በተዋህዶ ኢየሱስ ክርስቶስ ሰውየውም አይንን ማናበራ ሲባል
መለኮት ሥጋ ነው ከፍክፍል ታውስ አገባ ማን ያለው ኢየሱስ ክርስቶስ ነው ከድንግል ማርያም የተወለደው ማን ነው ኢየሱስ ክርስቶስ በድንግል ማርያም ማይጸል መለኮትና ሥጋ ተዋሃዱ ኢየሱስ ማለት እንደው ይያቻለው መድኃኒት ይሄ ዘላለማዊ መድኃኒት ትንሹ ትልቁ የሚመገበው መድኃኒት አሁን አኪም ቤት እንደው የህክምና ሰው ታላቅ የተፈልጋለው ለሁለት ወር ጻድቅ የሚሰጥ መድኃኒትና ለ20 አመት ለ30 አመት ወረምሳ የሚሰጥ መድኃኒት አንድ አይነት ነው አይደል የተለያየ መድኃኒት ምክንያቱም አቅማችን አመጣጥ ነው የሚሰጠው ኢየሱስ መድኃኒታችን ግን የ40 ቀን ጻድቅ የ80 ቀን ጻድቅ ሲቆሙ ይበሩታል ይጠጡታል የ80 አመት ሽማግሌም ወደ መቃብር እየተጓዘ ይበራል ይጠጣል ወረምሳው ይበራል ሽማግሌው ይበራል ወጣቱ ይጠቀምበታል ምክንያቱም ይሄ መድኃኒት በድንግል ማርያም ማይጸል የተቀመመው መቼ ተቀመመ መለኮትና ሥጋ ሲዋሃዱ ኢየሱስ መድኃኒታችን በዚህ ምክንያት መድኃኒዓለም ያለው በዚህ ምክንያት አዳይ መድኃኒት ስለዚህ መለኮት የምንለው ማለት ኢየሱስ ወይም ክርስቶስ ወይም የሄደበት ማለት ማን ይባላል መድኃኒዓለም ማለት መለኮት ነው ሥጋ መድኃኒት ይባላል አቤት መለኮትና ሥጋ ከተዋሃዱ በኋላ ምን ይምስ ወጣ ኢየሱስ ክርስቶስ ሌላ ምሳሌ ልመልከት በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ኢየሱስ ክርስቶስ ሙቶ ከተነሳ በኋላ እንደምታውቁት አይሁድ ክፉ ሰዎች ስለሆኑ የኢየሱስ ክርስቶስ ተከታዮች ሐዋርያትን ያሳድዷቸው ነበር። ስለዚህ ሐዋርያት ፈርተው በር ዘግተው መስኮት ዘግተው እንኳን ሰው ብርሃን እንኳን እንዳይገባ ጠቅጠው በቤት ተቀምጠው ነበር። ተቀምጠው ባሉበት ኢየሱስ ክርስቶስ ወቆመ ማለት ሊሆን በእናንተ ሰላም ለኩም ወይሮም ሰላም ለኩም በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ልባችሁ በሩንማል በሩንማል መስኮቱንማል መግባት ይቻላል አይቻልም። ኢየሱስ ክርስቶስ በየት ተገኘ ነው በመካከላቸው ተገኘ። እነሱ ደነገጡ። እነታቸው መደገጥ ነበርባቸው። ወመሰሮሙ ከመዘመን ፈሰ ይሬዩ ምትሃት የሚያዩ መሰላቸው። በተሰሮ ቦታ እየተገኘ የሰው ቀልብ የሚገዝ ሰው የሚያስደነግጥ ማለት ዲያብሎስ ምትሃት። ኢየሱስ ክርስቶስ ግን ምትሃት ያዩ መስዋዕት ስለደነገጡና አላቸው ለምን ተራችሁ ለምን ደነገጣችሁ እንዴ አይነት ሐሳብ ልበልቆናችሁ ለምን የታስባላችሁ ለመሆኑ ለመንፈስ ለምትሃት አጥንትና ጅማት ስጋና ደም አለው ወይ እሪው እደወይ ወገሬ ወግሱሱኒ እጆቼን እግሮቼን ዳሱ የተሸነከሩ እጆቼና እግሮቼ እነዚናቸው በጦር የተወጋው ወዴ ይሄ ነው አጣጣችን በጦር አስገቡና አረጋግጧላቸው። ልባሉ በሩ ተከፈተ መስኮት ተከፈተ ጣራው ተነቀለ ግድግዳው ተነቀለ በሩ እንደተዘጋ በመካከል ማን ተገኘ ለምን በዚህ ቤት መገኘት ረቂቅነት የማን ገንዘብ ነው የማን ገንዘብ ነው አሁን በዚህ ቤት የተገኘ መለኮቱ ሥጋ ነው እስኪ እናንተ ለወሎቹ ማን ነው ማን ነው ኢየሱስ ክርስቶስ ማን ባይን ጾም በዚህ ቤት የገባው ማን ነው? ኢየሱስ ክርስቶስ በዚህ ቤት የገባው ማን ነው? ኢየሱስ ክርስቶስ። እሺ ሥጋ ብቻ ገባ መለኮት ላይ የገባው እንዳልን ምን ነው አልኩኛል? ዳስ ምን ያገኝ? የተቸነከረው እጁ የተወጋው ጎኑ አለ። እሺ መለኮት ብቻ ነው የገባው መለኮት ብቻ ነው የገባው እንዳልን መለኮት እንዳሰሰ መለኮት ይችላል አለ መለኮት በጎኑ የተወጋው ጎኑ አለ የለው ቀድም ሊቆ ስጠጽ ምንላል የሥጋ ገንዘብ ለመለኮት የመለኮት ገንዘብ ለሥጋ ሆነ እሬ ከነተ ማን ገንዘብ ነበር የመለኮት በተዋህዶ ገንዘብ ስላደረገ በዚህ ቤት እናደረገ ገባ ግዙፍነት መዳሰስ የማን ገንዘብ ነበር የሥጋ መለኮት የሥጋ ገንዘብ ስላደረገ የሥጋ የመለኮት እጅ ነው የመለኮት ላይ ነው የሥጋ ገንዘብ ነው በዚህ ቤት ገባ ማለት ነው ሰው በ የመጨረሻ ቀጫጫ ይባላል በዚህ ቤት ነው ማለት ነው። እቻ ቀጫጫ ነው ቀጫጫ አልቀመስም ነው በጣም ቀጫጫ የተባ በዚህ ቤት ነው ማለት ይችላል። ቦታ የማይይዝ ነገር አየ ቦታ ይዛል አይይዝ ይዛል አይይዝ እሺ ቡጫቸው ነው ቦታ ስለያዛል አየ ቦታ ባይይዝ እኮ አርሰናል ማንቸስተር ቆም ነው ቡድን እኮ አለበት ነው ተሳፋራሽ ነው ብሎ እና አርሰናል እና ማንቸስተር ቆም የሆኑት የሆኑ ሚሊዮን ህዝብ ሲያጨበጭ የሚያመሸው እኮ አየር ቦታ ያዙ ለስፖርት ስለተረካችሁ ነው አይደል? ሌላ እኮ ነገር የለውም። አየር ቦታ ባይይዝ እና አርሰናል እና ማንቸስተር እና ሁሉ ለምን ትምጥዋቸው ነገሮች አሉ። ቦታ የማይይዝ ነገር ባለም ላይ
የሚይዘው ቦታ አይነት ነው የሚለያየው እንጂ ቦታ የማይይዝ ነገር አይደል? የለም። ኢየሱስ ክርስቶስ በምድር ቤት ገባ? በምድር ቤት ገባ? በተዘጋ ቤት። ማን ነው የገባው? ማን ነው የገባው? ኢየሱስ ክርስቶስ። መለኮት ብቻ ነው የገባው እንዳለን? ዳሱኝ አለ። ስጋ ብቻ ነው የገባው እንዳለን? በዝግ ቤት መግባት አይችልም። ረቂቅነትን፣ ግዙፍነትን፣ ሕያውነትን፣ ዘላለማዊነትን ምን አደረገ? ምን አደረገ? ገንዘብ አደረገ። አይጥቁታን አልተደረሰ ማለት ከብራቶር ከከበረት ማጠንዘን ወደ ኩሽና ነው ወንዘራ ናት ወጥቶ እንደ ስለጋ ብቻ ሰምሱ ወራ ደስለላችሁ ስለዛ እና ወራ ያም ወልቶና ችግር የለው የኛውስ ብቻው ላይ ይሄን ማለ ለማለት ነው ለማሳየት ነው እንደው ይሄን አሁን ፍትህ ለተማሪዎች ምን እናስተምረው ቀለል አድርገን ያመጣውላችሁ ይሄን ክርስቲ አምስት አመት ምን እናስተምረው ትምህርት በጣም ከባድ ነው ረቂቅ ነው እናውቀዋለን እንዴ ደስ ተመሸረቆ ነው ማለት ምን ማለት ነው ተመሸፈጠው ነው ይሄን ካላወደም ከቁጥሩ የሚጠጠው ደግሞ ይሄ ነው ተዳርቆ ሰሞግሎ ሸኝቶ ነው የሚመለስ አንደም ደግሞ ሞት ማይደርሳስ እንደሚያቆም ነገር ለሚያቋርጥ ማለት ፖለቲካውም ነገር ለሚያቋርጥ ንግዱም ያቆም ነገር ያቋርጣል ይሄ ግን ከመማሻገር ምን እናገኝ ክርስቶስ ነው ምን ነገራቸው ሐዋርያ ቅዱስ ጳውሎስ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው ነው ማን ኢየሱስ ማን ስጋ የተዋሃደው መለኮት መለኮት የተዋሃደው ስጋ ኢየሱስ ክርስቶስ ዘላለማዊ ነው ሌላ ተጨማሪ ምሳሌ ልንገራችሁ ኢየሱስ ክርስቶስ በደብረ ታቦር አምላክነቱን ከገለጠና ከወረደ በኋላ የት ነው የገለጠው አምላክነቱ? በደብረ ታቦር ሐዋርያት ይዞ ወጥቶ በተራራ ላይ አምላክነቱን አሳየ። ደደገፉ ሐዋርያት ወድቀው በየሜዳው ወደቁ። ምክንያቱም አምላክነቱን አይተው ታያው እስካሁን የሚያውቁ በየለምጻሙ ቤት የሚዞር በየለቅሶ ቤት የሚዞር የሚራብ የሚጠማ የሚደግ ኢየሱስ ክርስቶስ ነበረኛው አሁን በደብረ ታቦር አምላክነቱ ሲገለጥ ደረጃውና ወደቁ ወዳው አስነስቶ ከተራራው ሲወርዱ ምን አላቸው? እኔ ከጥቂት በኋላ ጻሐፍ ፈሪሳውያን ሊቃነ ካህናት ይይዙኛል፣ ይገርፉኛል፣ ይዘራበቱብኛል፣ ይገርፉኛል፣ ይገርፉኛል፣ በሶስተኛው ቀን ከሙታን ተለይቼ እነሳለሁ። ማን ነው የተናገረው? ማን የተናገረው? ኢየሱስ ክርስቶስ። ቅዱስ ጴጥሮስ ምን አለው? ጌታዬ በደብረ ታቦር ያን የመሰለ ጌትነትን አየ። ደሞስ ለምትወታለ አይለማመጣ ለምትማለጣ እንጀራ ለምትተባበላ ኃጢአተኞች ቀንበራቸውን ሰበጨለናቸውን ገፈ ካዘናችን አስወግደ አንደታቸውን ቀና አድርጎ እንዲሁ ባደረ ለምትወት ሐሰለ እኔን ሙት ላንካት ሙትብኛል ኢየሱስ ክርስቶስ መልሶ ምን አለ ሁን እምሬ ሰይጣን አንተ ሰይጣን ከኋላዬ ሂድ ምክንያቱም የሰውን እንጂ የእግዚአብሔርን አላስተውልም አሁን በዚህ ቋንቋ ኢየሱስ ክርስቶስ ለመሞት ፈልጓል አልተለኝ ሰምታችሁኝ? ቅዱስ እኔ ሞታለሁ አለ ክርስቶስ አለ ቅዱስ ጴጥሮስ ምንድን ነው ያለው? መሞት አይገባህም አለ ልክ ነህ አለ ልክ ነህ አለ አይደለም እሞታለሁ የመጣሁበት ይሄ ነው ብሎ ቅዱስ ጴጥሮስ ነው ሰይጣን ወደ ኋላ ታሪክ ስትመለከቱ አንተ የሕያው እግዚአብሔር ልጅ ነህ ሲለው አንተስ የስጋና ደም አልገለጥን ብሎ ነበር አይደል? አሁን ደግሞ ሲገለበጥ ደግሞ ጴጥሮስ ደግሞ እንደራ ሰይጣን ምክንያቱም ሊቃውንት ምን ይላሉ? ከጴጥሮስ ወደ በስተጀርባው ነው ሰይጣን ስለሚያምር ኢየሱስ ክርስቶስ ጴጥሮስ አይደል ሰይ በስመ ሐዋርያ ሊጸዋ ማይደር አንተ ልጅ በገጠር ያደጋሽን ታውቁ እንደሆነ መቼም አገር ቤት እናቱስ ባሎች ደግሞ አይናገርም ማለት ለመሳደብ ሲፈልጉ በዶሮ አማካኝ ይመስላል። ተካሻዶ አዶሮ አይደል ይሰደብ ማይለማን ደቁ ነገር የለው ተጃ ጆሮ ይመስላል። በጀው ማን ነው የሚነገረው? ለባል ይሁን የማይረባ ተካሻ መልክስ ብላከሰ ደረጁ በየ በቆጣ ቤት ወንደ መላክ በጀው ለማን ድረሰ ለባል ይሁን አሁን በጴጥሮስ ለማን ይሁን ድሬ ሰይጣን በጴጥሮስ ለማን ነው የሚነገረው? ለሱንማ ጴጥሮስማ ሰይጣን ለም ብዙ አንተ ብዙ ነህ አንተ አለት ነህ ባንተ ላይ ቤተክርስቲያን እሰራለሁ የመንግስተ ሰማያትን ሁሉ እሰጣለሁ የሰይጣን የሰጠገል አይዋሽም ሰይጣን ጴጥሮስ ሰይጣን ነው በእርግጠኝነት ከበስተጀርባ ክርስቶስ እንዳይሞት የሚፈልገው ማለት ነው ሰይጣን ነው ምክንያቱም ሞቱ የሚያመጣበት አደጋ ነው ስለዚህ ሰይጣን ያለ ጴጥሮስ ላይ ደግሞ ሊቃውንት ስትረሙ እሺ አሁን ጴጥሮስ አትሞት ብሎ ሲለው ሁሉም ግን የሰይጣን አንተ ሰይጣን ከሌለ ማለት እንደ ባጭ ቋንቋ ስንገልጠው ክርስቶስ መሞት ለመሞት ውስጥ ማለት አይደለም ውስጥ ማለት አይደለም በማቴዎስ ወንጌል ምዕራፍ 26 ቁጥር 32 ላይ ሲሄዱ ኢየሱስ ክርስቶስ አርብ ሊሰጠ ሐሙስ ሌሊት
እየወደቀ እየተነሳ እየሰገደ ላው እየተጠቀጠቀ እየሰገደ አባ ሆይ ይቺ ጽዋ ከኔ ተለፍ ጽዋ የተባለች ምንድነው ሙል ለባርኩ ጽዋ የተባለው ምንድነው ሙል ቅዱስ ጴጥሮስ መሞት አለብን ሲለው ምንድነው ያለው አንተ ሰይጣን ወግዞር ሲለው መሞት ተልካል አይደለም ይፈልጋል እዚህ ላይ ደግሞ እየወደቀ እየተነሳ እየሰገደ ይቺ ጽዋ ከኔ ተለፍልኝ አለ ሁለቱም ታካለ አይደለም ይንታታ ደንታ አለቃ ገበራና ታቋጫዋለች እሳቸው ምን አሉ ይባላል መጻሕፍት እንደሰውጅና ግብኖራቸው ተጋደው ጫነሱ አናገኛቸውም ነበር አሁን ይባላል መጻሕፍት እስመስ ማስተራካልቻል በጣም አደገኛ መንገድ ነው የሚገኝ ማቴዎስ ላይ ያየነው ዮሐንስ ላይ ካላስተራከው ዮሐንስ ላይ ያየነው በሐዋርያ ስራ ካላስተራከው አንዱን ባንዱ ደጉመን መረጋካልቻል አንዱን ጥለን አንዱን አንጠልጥለን ሆነ መናፍቅ ቻውነን አናቆም እብደት ምን ይጨምራ መጨረሻ በጣም ከባድ አጥር ያስፈልግ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ መጽሐፍ ቅዱስን የምትተነትንበት የምትታራራበት የምትታነሰጥበት መንገድ አለ ስለዚህ አሁን ዛሬ ጴጥሮስ አትሙት ቢሰው መሞት ባይፈልግ ቅዱስ ጴጥሮስ ምን ነበር ይለው አቤት ቅዱስ ጴጥሮስ እንደው ክርስቶስ መሞት ባይፈልግ እና ጴጥሮስ የተናገረው የልቡን የክርስቶስ የልቡን ሐሳብ ቢሆን ምንን አበጀን ደቀመዝሙ እንዴ ነው ተባለ ይባረኩ ነበር አላደረኩ ዛሬ ጋር እዚህ ደግሞ ጽዋ ከኔ ተለፋ ወና ክርስቶስ መሞት ይፈልጋል አይደል የመጣው ለምን ከመሞቱ በፊት እንዴት እንደሚሞቱ ተነግሮለት ነው ይላል እንዴት እንደሚሞት የት እንደሚወለድ መቼ እንደሚወለድ በምን አይነት መንገድ እንደሚወለድ ምን አይነት መከራ እንደሚቀበል ምን አይነት ጸጋ እንደሚቀበል ቀናውኒ እደወየ ወገሬ እጆቼ ልጆቼ ቸነከሩ ልብሶችን ተካፈሉ በልብዎ ሳሞ ጨመሩበት እየታ በተለይ በቤተስገቡ ኢሳይያስ 53 አንውድ ሲል በቃ ቁልጫል ያዲስ የብሩክላን ሐዲስ ይላል ይባላል ነው ቢያ በሐዲስ ያለው ሊቀውሉ ቁልጫል ወስለቱ ሲናገር ለምን ነው አብዙ ጊዜ መናፍቃን ክርስቶስ ጸለየ ክርስቶስ ጾመ ክርስቶስ ደከመ ሲባል ይደነግጣል ይበረግጋል ምክንያቱም የመለኮትና የስጋን ባህሪ ጠንቅቀናል የመለኮትነት ጋር ባይ ተጠቅቀ አልተረዳም አባ ጊዮርጊስ ዘጋስጫ መጻፈ ምሥጢር በሚባለው መጽሐፍ ላይ ነው በእንደ ካመስ ጋር ውስ ወህናናቱ ኢተሰቆቱ ኦራሲ እስመውቱ ይብየ በእንደዙ መጽሐፍ ያሃ ወይብየ በእንደዙ መጽሐፍ አንተ ስለ ክርስቶስ መከራተታ ለምታፍራል ተራ ስላትፈር ደከመ ስላትፈር ተራበ ስላትፈር ተጠማ ስላትፈር ምንያም ወዶ ፈልጎ ተሳምቶ እንጂ የመጣው እኛ ከሰርጎ ተናላወረነውም ስለዚህ መለኮት ምን ሆነ? መለኮት ከማን ጋር ተዋሐደ? ሥጋ ከማን ጋር ተዋሐደ? ድካሜ ማን ገንዘብ ነው? ኃይሌ ማን ገንዘብ ነው? አቤት ዘላለማዊነት ጊዜያዊነት ሕያውነት ሟችነት የሥጋ ሁለቱ ስለተዋሐዱ ስለ ክርስቶስ በሚናገረው ነገር ማወቅ አለብን። አሁን እጅ ጽዋ ከኔ ተለፈ አለ ቀጥሮ ያለው ነገር ማን ለሆነ አልቀወቱ ሰምቶታ ላሰሙ ስሙ ይሄ ትልቅ ምስጢር ነው ይባል ይቺ ጽዋ ከኔ ተለፈ ብሎ ምን አለ ኢየሱስ ጸለ ጸሎቱን አልሰምቶታ ላሰሙ ሰምቶታ ላሰሙ ሙፋላ ሙት እና ከሰማው ለምን ይሞታል ለምሳሌ እና ለፈጣሪ ባት ከአሜሪካ ሶጣው ላይ ሰው ጸልዮና ለሚቀጥ 20 አመት ብትኖሩ ሰምቷቸው ጸሎታቸው አልሰማችሁ ማለት አሁን እቺ ጽዋ ከኔ ተረድሮ ጸለየ ኢየሱስ ክርስቶስ ወደ ማን ይጸልይ ወደ አባቱ ማለት አባቱ ጸሎቱን ሰማው አልሰማው ምን አድርገው ነው ይጸልይ ጽዋውን ምን አብያለ በቃ ስለተረፈ መሞት አይፈልግና ከዚህ ሞት አይደለም ማለት ሰምቷል አልሰማው ሙቷል አልሞተ ሰምቷል አልሰማው የጸለየው እንደ አቤት የተለየ ሰው አጣው እንደለ ዝውናው ይውጣል በኋላ ከመስጠት ዝውናው ያስጠሳል አሁን እጻውቱ ላይ ምን ይላል እቺ ጽዋ ከኔ ተለምቃጭ ያለው እንደሆነ ያንተ ፈቃድ ይሁን እንጂ የኔ ፈቃድ ያንተ ፈቃድ ይሁን ነበር በዮሐን ይሄን ለማስተረብ በዮሐንስ ወንጌል ምዕራፍ 3 ቁጥር 26 ለምን ነው
እስመ ከመርዝ አጥቆ እግዚአብሔር ያለን እስከወሎ ባህደ መጣው ይዛለው ሁሉ እግዚአብሔር ያለን እንዲሁ ወዶታልና ወዱ ምን አደረገለታ ስለይን ሆነ አንደኛ ልጅ ምን አደረገ አሳልፎ ለምን አሳልፎ የሰጠው ለምን አሁን እዚህ ወልጅ ጽዋ ከየት ነርስ ያን ቃልን ሽረ ከሞት አድነኝ ማለት ነው አይደለም አይደለም ሙትና ብሎ አልቆታል ተሰቀልና ብሎ አልቆታል ከሃ በሮሚ 832 ላይ ስትመለከቱ ወልዶት ቀይነ ከመኘነ እግዚአብሔር ከኛ ለልጅ አራራና ከልጅን እኛ ወደደ ምክንያቱም እኛንን ልጅ ልጅ ለሞት አሳልፎ ሰጠ የወልድ መሞት አይፈልጋል አይፈልግም አቤት ነገሩ የወልድ መሞት አፈቀደ አልፈቀደ አፈቀደ አልፈቀደ ስለዚህ ጽዋ ከኛ ተለፈ ቢጸልይ ነው በሰው ሰውኛ ብሎስ አይሰማል አይሰማል አይሰማ ለምን እሱም የጸለየው እንዳይሞት አይደለም ስለሁለት ነገር ነው ባልቃውንቱ ስለሁለት ነገር ነው ልበቃ አንደኛ ኢየሱስ ክርስቶስ ምታተም አይደለም ምታተም የሚዳሰስ ባለ እኛ ተራበ ተጠላስ የምታተራው ነው የምታየል ዕብራውያን 4 ቁጥር 15 ላይ ስለመለከቱ ኢየሱስ ክርስቶስ ከኃጢአት በስተቀር እኛ ባለንበት መራባቀ ነው አይደለም ስለገብ መራባቀ መጠማጠቀ አይደለም የሰውነት ጠባይ ነው መራባቀት ማቆረ ማለት ያለም ጋር ነው ወረደ እኛቸው ጋር ነው ወረደ መራባቀት አይደለም መጠማጠቀ አይደለም መበረድ ኃጢአት አይደለም ኢየሱስ ክርስቶስ ርቦታ ጠምቶታ ኃጢአት አይደለም መራመጠረ ኃጢአት ስለሆነ ማለት ስለዚህ ኢየሱስ ክርስቶስ ይጥጥዋ ከኔ ትለፍ ያለው አንደኛ ምታት አይደለም ቀድም ነግራቸዋለሁ በኋላ ጉባኤ አጠገብ ምን ሆነ ብለና ምን የተቀመጠ ምን ሆነ ስለደከሙ ለቃወ ኮዝ ላይ ይጥጥዋ ከኔ ትለፍ ኢየሱስ ክርስቶስ ፈርቷል አልፈራም ፈርቷል አልፈራም መፍራት የማጠበይ ስጋና መለኮት ምን ሆነዋል ተዋህዷል ስለዚህ ኢየሱስ ክርስቶስ ፈርቷል አልፈራም ፈርቷል እንናገራ እንመሰክራል ወርወታ ደራሉ ጠምቶታል አልጠመው ተጠምቆታል በመስቀል ላይ ቁታጫኝው ሲሰንተዋል በቆምቶ ተራ ተርቦ አይተዋልኩ ደግሞ ታይተዋል ፈርቶም አይተዋል ና አሁን ኢየሱስ ይጥጥዋ ከኔ ተለብሎ የጸለየው ለምንድነው አንደኛ ምታቱ ያለው ለማታየቅ እንደገና ደግሞ ጸሎት በመከራ ጊዜ በችግር ጊዜ ሰው መጸለያል ኢየሱስ የመጣው ለአራያና ለቤዛ እያንዳንዱ ነገር አስተምሮና ኢየሱስ የሰጠው ትእዛዝ ብሎ እንደው ትእዛዝ ነው አይደለም እንደው መመሪያ ይሰጣናል በተሽከርካሪ ወንበር ላይ ቁጭ ብለው ደውለው ትእዛዝ የሚያዝባለ ስልጣኖች አሉ። አሁን የኢራቅ ጦርነት አይታችኋል። እዙ እናንተ ሀይፈ ቁጭ ብለው ነው ጆርጁ ስልክ ደውል ያስበው ጦርነት የቆሰለ ሌላ፣ የደማ ሌላ፣ አካሉ የጎደለ ሌላ እንደና ድሩ ሲጠናቀቅ ደግሞ አሸነፈና ብላ ያወሩት ማናቸው? እዛ ድርዙ ኳይሩ ቁጭ ብለው አጎጁ እዛ ተጠናቀቀ አሸነፈና ያሳ ኢየሱስ ክርስቶስ ግን ለሰማያዊ መመሪያ ሰጠ። ውጊያችን ተዋጋ እግዚአብሔር ተዋጊ ነው ስሙ እግዚአብሔር ነው ተዋግቶ ቆስቦ ሙቶ ሙቶ እኔ ዓለምን አሸንፈው ዮሐንስ 16 ቁጥር 32 ላይ ነው ዓለም ወይ ይቆላል እኔ ዓለምን አሸንፈዋለሁና እናንተ አሸንፉት አይዘው ሙቶ ሙቶ ተዋደዱ ሲል እግዚአብሔር ዝም ብሎ በፕሮፓጋንዳ በጽሑፍ አይደለም በመመሪያ አይደለም ራሱ እስከ ሞት ድረስ ወሳኝ እና ትምህርት ነው ሌላው ደግሞ ላቅርቦተ ሰይጣን ነው ሰይጣን ለማቅረብ በዚህ ጊዜው ሰይጣን እንጀራ ሲያበረክት ሙት ሲያስነሳ ሳይው አይ አምላክ ማልቋቋም ብሎ እኮ ነበር እንደገና ሰይጣን አቅርቦ በመስቀል ለመቀጠፍ ሲል ማቅረቢያ እንደው ታላቁ ዮሐንስ አቦ የበምሳሌ ሲገልጽ ምን አለ መንቆታ ካለች ምንድነው አቤት አሳማ ነገር አለ መንቆ የት ይደረግ አሳው እንዲመጣ መንቆ የት ይደረግ ምግብ ወይ ቁራጭ ስጋ ቁራጭ ዳቦ አሳው ለመቀለሩ ለመቀለሩ አይደለም ያቺ ብሎ ሲመጣ በመንጠቆ ይዞውቱ ቀጥሮ ለመቀለ ኢየሱስ ክርስቶስ ይቺ ጽዋ ከኔ ትለፍ እያለ ሲጸልይ ማን እየቀረበ መጣ ሰይጣን እየቀረበ ስጋውን ላይ መንጠቆ መስቀልን አላየም እሱ ደካማ ስጋውን ላይ ያየው አምላክነቱን አላየም ሲመጣ በመስቀል ጠርቆ ከመንገዳት አስወገደለት በመስቀል ቸነከረ አሁን አንድ ጊዜ በመስቀል ሞቶ ማን ነው ሲባል ብዙ ኢየሱስ ኢየሱስና በመስቀል ነገሰ ብለ ጥልን በመስቀሉ ጥልን በመስቀሉ ገደለ በጥል ሞቶ ማን በመስቀል ሞቶ ማን ጥል ጥል የተባለው ማን ነው ዲያብሎስ እግዚአብሔር ፍቅር ይባል ዲያብሎስ ይባል ጥል እግዚአብሔር ኢየሱስ ነው ብርሃን ይስ ዲያብሎስ ነው ምንድነው አንድ ጊዜም ሰማው ነገር አለ መስቀሉ አባቴ ሞተበት ሽቁጥ ነው እንደው እንኳን ለፍልስፍና እንኳን ለግርም ለሎጂክ እንኳን አይደለም ነገር ተራ ተራ ሰው በመስቀል ሞቶ ማለት የተቀጠቀጠው ማለት የተጎዳው ማለት
እኛን ስናማት ይሄን መስለ ለማን ያሳየን? ለማን ያሳየን? ለዲያብሎስ ያሳየን። ለምሳሌ ባገር ቤት ጨው ተገፋች አይደለሽ አላችሁ አለጋ ህፃናት አለጋ ይገረፉና አለጋ ይሰቀላል። እዛ ላይ ይሰቀላል አይደል? ልጁ ሲያጠፋ ምንድን አለጋ ይወረ? ምንድን ይደረ? አንተ እያ አሁን በእነ ስለቀመሰ ገና አለጋው አሳቱ ልጁ አለብ ይገዛ። አሁን ያስናማት አለጋው ለማን ያሳየን? ቀራኒው የተደረክበት አለጋ ይሄ ነው። እኛ ቀማን ሰዶን ይያለጋ በጃችን ነበር። ሰይጣን የተመሳቀለ ጎዳላ እንኳን አይወድም ነው አባቶች። እንኳን መስቀል ምክንያት በመስቀል ጥልል በመስቀሉ ጥልል በመስቀሉ ገደረ። ያቦስ እንደውም አንድን ሲናገር ምን አለ? እባብ ግደል ከነብቱ ገደል ነበር የሚባለው ኢየሱስ ክርስቶስ እባብ በመስቀሉ ከተጠቀጠ በኋላ ዲያብሎስ ወሮ መስቀሉን አስቀረው። ምክንያቱም በክርስቶስ ደም የተቀደሰ መስቀል እንጂ በዲያብሎስ መርዝ የለቀሰ መስቀል የለንም ማለት ነው። አንኮበር ማለት በሚባለው ምን አንኮበር ታቃለች? አጣው ኒውዮርክ ታቃለች? አውቃለች። እና ዛሬ ሊቃቸው ቀኔ ነው በሌላ ቀን ጊዜ የለም እሱ ነግራቸው ነበር ጊዜ የለምና ዱሮሮ ለነጋቸው ተደግሞ ነው መመና ለነጋቸው ተደግሞ ሃይማኖታቸው ኦርቶዶክስ ተዋህዶ ተዋህዶ ምን ማናናት ተዋህዶ ነው መለኮትና ስጋ መለኮትና ስጋ ከተዋህዶ በኋላ ምን ይስሞታላችሁ ኢየሱስ ክርስቶስ እንግዲህ ቀድም የነገርኳችሁ ያ ቴዎዶክስ የተዋካላቀ የተናገረው ምሥጢር ምሥጢሮስ የተወገዘበት ምክንያት መለኮትና ስጋ አልተዋሃዱም በሰው ላይ መለኮት አደረ ብሎ የራሱን የልብ ፍላጎትና የልብ ሐሳብ ተናገረ። እግዚአብሔር ደግሞ በሊቃው ፈማታኝነት ምሥጢሮስ ተራተባለ ተነገረ አልሰማም ሲል ከግንዱ እኔ ወይ ወይ ልግድ ነኝ እናንተ ደግሞ ቀንጫፎች ናችሁ ብሎ ነበር። ከቀንጫፎቹ አንዱ ምሥጢሮስ ተቆርጦ ወደቀ ማለት ሊቃው ተወገዘ ማለት። ስለዚህ ወገኖች ሃይማኖታችን አበጥራችሁ ማወቅ አለበት ለይታችሁ ማወቅ አለበት ለታፋይ እዚህ በሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በላከለት ምራፍ ሁለተኛው መልእክት ምራፍ 1 ቁጥር 12 ላይ ማለት እኔ ስለዚህ እኔ መከራ አቀበላለሁ እኔ አላፍርም ምክንያት ያመንኩትን አውቃለሁና ያመኑ የሚያውቁ ክርስቲያን ቅጠል በተወረወረ ዘንድ በተወረወረ ቅጠል ኮሽ ባለ ቁጥር አይራሱን አይገመግምም። ዋልካቹ ላይ ቁማቸዋል አለቱ ክርስቶስ ነው ባለቱ ላይ የቆመች ቤተክርስቲያናት ያለች ዋልኩና መሰረቱ መደምደሚያውና ጉልላቱ ኢየሱስ ክርስቶስ ነው። ንጉሱን ከነሰራዊቱ ፀሐዩን ከነከዋክብቱ እንጂ መሶቡን ከነጀው የያዘች ቤተክርስቲያን ነው ያለ ነው። እቺ ቤተክርስቲያን የሰጠን ዘትርና ምስጋና ይሁን። በእውነት ሊቃውንቱን በእነሱ አሉ በሊቃነ ጳጳሳቱ በጳጳሳቱ አሉ የመራት ቤተክርስቲያን አሁንም እየመራት ያለ እግዚአብሔር ነውና በእውነት አመራሩን ያንሳብን። ስለዚህ አሁን የተረዳችሁት ነገር ምንድን ነው? ሃይማኖታችሁ ምንድነው? ተዋህዶ ማለት ምንድነው? ስጋና ኢየሱስ ክርስቶስ ፈርቷል? ለምን? ርቦታል? ለምን? ደክሞታል? ለምን? ሙቷል? ለምን? እንጀራ ለቅቷል? ለምን? ከመለኮት ስጋ ከመለኮት ጋር በመራቁ አይናልቷል? ለምን? በዝግበት ገብቷል? ለምን? ይሄንን አበጥረን አንጠጥረን አምነን ንስሐ ገብተን ስጋ ወደሙ ከተቀበል የወጣ የነጠረ ክርስቲያን ነው ማለት ቤተክርስቲያናችን ይችላል። እንደው ሌላው እንደው ቀጥል አድርገን እናገር ፈልገ በመጽሐፍ ዙሪያ ብዙ ሰዎች የሚያስወጡ ሪያል የኛ ሰራካ በማይነታቸው መናፍቃን በጥላትነታቸው የሚያሰሩ ፈይ ቤተክርስቲያኒቱ ተጨማሪ መጻሕፍት ታሏት ስለ መጻሕፍት ሁሉ የሚተኩ መጻሕፍት ታሉ ያው የሚያሰሩ ቆሪያ ለሞር በቤተክርስቲያናችን መጻሕፍት ሁሉ የሚተካ መጻሕፍት አለ ማብራሪያ ነው ያለው ምትክ የለው ማብራሪያ ነው እኛ መጻሕፍት ሁሉ በምንም በማንም መቼም የትም ሊተካ አይችልም አላማ ነው። ከዛም መፈረጥም ካለ መፈረጥ አይበታል። የሮቱ መጻሕፍት ስራቸው ምንድነው ሲባል ማብራራት። ለምሳሌ ታምረ ማርያም፣ ነገረ ማርያም፣ ራእየ ማርያም፣ ውዳሴ ማርያም፣ ቅዳሴ ማርያም፣ መልክአ ማርያም ስለመቤታችን ምስጋና ያቀረብንባቸው የተለያዩ መጻሕፍት አሉ። ለሁሉ እነዚህ መጻሕፍት ማብራሪያ ናቸው ተጨማሪ ናቸው። በሉቃስ ወንጌል ምዕራፍ 1 ቁጥር
47 ደግሞ የሚበታችን ጸሎት ስታነቁ ራሷ እመቤታችን የተናገረችው እግዚአብሔር የፈቀደው ወንጌላዊ ቃል የመዘገበው በአዲስ ኪዳን ውስጥ ያለው ነው። እነሆ ትውልዱሉ ብዙት ይሉኛል። ለምሳሌ በቴሌቪዥን ዜና ሲሰሙ ምንድነው ዜና አንባቢው አንድ ዜናው የሚያራ ጋዜጠኛ አለ አይወሱ ይናገርና ለዝዝሩ ገል ይላል። አሁን ቃል ስለመቤታችን እነሆ ትውልዱሉ ብዙት ይሉኛል አለ ለዝዝሩ ያለው ሳፎ ቃል ማለት እኔ ሲገበይ ለዝዝሩ ቄሮስ ለዝዝሩ አባ ጊዮርጊስ ለዝዝሩ ቅዱስ ኤፍሬም ቃስ ጋ ሆነ ያለው ማን ነው ዮሐንስ ነው። በቃ ይዟቸው ነው ዮሐንስ በቀሌ ሰያጅ ይባላል። ዮሐንስ ምን አለሱ ቃል ለምን ቃል ስጋ ሆነ ሲል የተጻፈ ዝርዝር ጉዳይ የተራራ ጉዳይ አላጣራ ወንጌላዊ ዮሐንስ ይዚህ ስላልነበረ ሩጫ ላይ ስለነበረ ሩስን አነበበና ለዝርዝሩ ሃይማኖት አወ ተመልከቱ ሰለሱ ምን ተመልከቱ 150 ሊቃው ተመልከቱ 300 200 ሊቃው ተመልከቱ ቀርቦስ ሊውት አትናቴዎስ ሊውት ኤጲፋኒዎስ ሊውት ሳዊሮስ ሊውት ሳዊሪያኖስ ሊውት ቴዎዶጦስ ሊውት እና እነዚህ ቆርስ ነዋቸው እነሱ ያባሩላቸው እኔ ሩስን ነግሬያቸዋለሁ ማለት ይሄን ቤተክርስቲያኑ ማባሪያ መጻፍ አሁንኛ እኔን መናገር ቁጭ ብዬ ተናግሩን ያለሁበት እንጂ ነው ማባሪያ እንጂ ያለ ተጨማሪ መጻፍ አይደሉም ያሉት እኔ እነሱ ቆይ ገርማቸው በየላይበራሪ ብትሄዱ እኮ 500 600 ገጽ እኮ ወይ ቢላ ያብራሩበት መጻፍ ጽፈዋል። እኛ ጋር ሲመጣ ምን ደማ እንደሚያጠራቸው አላውቅም። እኛ ጋር ደማቸው ጻፈው ታመረባለ የነወቱን ሁሉ ግዚት ይሉኛል የዛ ዝዝር ዜና በቃለ ሌላ ጉዳይ እንደገና መጽሐፍ ቅዱስ ደግሞ በራሱ የተራራ መጽሐፍ ለምሳሌ አንድ ምሳሌ ልጥቀስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረው ማለት ነው። ጫት ወሩ ማን ለምን የት መብላት እንዴት መብላት ማን ያበላል እንደሚስ ዝዝር ጉዳይ ተወደሳት ነው አጣቁ በጣም የሚገርመው አጻፈን ያመን የተጠመቀ ይድናል። መጽሐፍ ቅዱስ የት እንደምንጠመ ማን እንደሚያጠመቀ በስተ አመታት እንደምንጠመ የት መጠመቀ ዝዝር ጉዳይ ተቆል አጻፈን እንደው ምን ባለፈው ምሳሌ ሰጥቼ ስለ ህግ መታቆቶች ሁሉ ይበማል ህግ አውጪ ህግ ተርጓሚ ህግ አስፈጻሚ አላል ህጋውጭ ነው። እዚህ በዚህ ሀገር ነው የኮንግረስ ምን ነው ህጋውጭ ነው ህግ ተርጓሚስ ፍርድ ቤት አይደል ህግ ያስፈጻል ፖሊስ ማለት ይተውኝ የሚያገለግል አንተከተለ ግን ይሄ ከሚያስፈጽ ከሰጋ ሀሳብ የሚገርማችሁ ነገር ህግ ያወጣ እግዚአብሔር ስጋዬን ይበላል ደሜን የጠጣ የዘላለም ሕይወት አለው ብሎ ህግን ያወጣው ማን ነው? እግዚአብሔር ኢየሱስ ክርስቶስ። የት እንብላው? ማን ያብላል? መቼ እንብላል? ለመብላት ምን እናሟላ? የሚለው ትርጉም ደግሞ የሰጡት ቅድም የነገርኳችሁ በ325 ዓመተ ምህረት አለወስ ለማውገዝ በኒቄ የተሰበሰቡ 318 ልጅ ፍትሐ ነገሥት በሚባለው ቦታ ላይ ማን ያቆበል? የት እንቁረብ? እንዴት እንቁረብ? የሚለው ዝርዝር ጉዳይ ትርጉሙን ማን ሰጡት? ህጉን ማን አወጣ? እግዚአብሔር ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ነው አጣል። ይሄ ህግ መተርጎም አለበት የለበትም? አለበት። ከሌለበትማ እኮ ክርስቶስ 12 ሐዋርያት ብቻ ናቸው ሐሙስ ማታ ስጋዬን ብሎ የደሜን ጠጥቶ ሰጣቸዋል። እኛ የት እንደምንቀበል ፍንጭ አይሰጥም መጽሐፍ ቅዱስ። ይሄ ሊቃውንቱ ተርጉሞ አላረ አስፈጻሚ የሚባለው ስም ነው። ኢየሱስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ሊቃውንቱ እንዴት መብላት እንዴት መጠጣት እንዳለብን ተረጎሙ። አስፈጻሚዎቹ ደግሞ እነ መርጌታ አባይ እለቱን የቀደሰው ቄስ ክርስቶስ ያወጣውን ሊቃውንት ለተረጎሙት ስጋውን ማን ያበላቸዋል? ኢየሱስ ክርስቶስ። ያመነ የተጠመቀ ይድናል ብሎ ክርስቶስ ህጉን አወጣ ተናገረ። ሊቃውንቱ የት እንጠመቅ? ማን ያጠምቃል? በስንት ዓመታችን እንጠመቅ ነው? መጻሕፍትን በማመሳከር ሐዲስ ኪዳን ከብሉይ ኪዳን በማጣጣል በመተርጎም በማሳመቅ ለድነ ለአበላል እንድመች አድርጎ መጽሐፍ ቅዱስ እኮ ማለት ነው እንደው ያልታረደ በሬ ማለት ነው። አሁን እንኳን ለደሙ ቁጡን አንጠስልኮ በሬውን አንጠባታችን አለ ማለት ነው። ክትፎ ስታዙ እናንተ መቼም የበሬ ስጋውን ተቁት አለቷል። በሬ አንጠ ይባላል አይባል። ያን በሬውንማ መጀመሪያ አራጃረግ፣ ከዛ ደግሞ ኩሽና ደግሞ ሴቶች ተረከቡ ደግሞ አዘጋጁ፣ ሶስተኛ ደግሞ አቅራቢዎቹን ፊታቸው አቀረቡላቸው። ልክ በሬውን በሬውን እግዚአብሔር መጽሐፍ ቅዱስን ባለቤቱ መመሪያ ሰጠ። ሊቃውንቱ ደግሞ አርደው አወራዱ አቅራ አስቀመጡ።
የኛ ካህናቱ ደግሞ ላበላል መቻለው ስጋውን አበሉ ደሙን አጠጡ እንድንጠመቃለን። ስለዚህ ቤተክርስቲያናችን መጽሐፍ ቅዱስን የወጣውን አስተርጉማ የተተረጉመ አስፈጽማ የሚከናወንበት የድንጋይ ጸጋ ቤተክርስቲያን ናት ለማለት ነው። አሰሬ ገብቷቸዋል? እኔ እንዲህ አይነት ካልገባችሁ ገብቷቸዋል ማርያም ነው እና ስለዚህ ቤተክርስቲያናችን በቤተክርስቲያናችን የሚከናወነው ስርዓት በዛ የተነሳ እኔ አቴም ወልጭ እርግጠኛው መዳን ያለው የምነግራቸው ነገር ምንድነው? በቤተክርስቲያን የሚከናወነው እያንዳንዱ ስርዓት ከመጽሐፍ ቅዱስ ውጪ አይደለም። ይሄ አንደኛ አመት ሁለቴ ቁጭ ብለን ከሊቃውንቱ ስለ የተማርነው ምንነግራቸው ውሸት ፕሮፓጋንዳ ወይ ደግሞ ሳይሆን ያለን ቢይ እንደ ጠቆ የግምት ወሬ ያወራቸዋል። ቁጭ ብለን የተማርነው ያምን ነው። እያንዳንዱ ነገር ከቅዳሴ መግቢያችን እስከ ቦታችን ድረስ መነሻው አንጫ ምንድነው? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ግን ውቃሞስ ነው። በጨም የተጠማ ሰው ውሃ ጠምቶኛል ውቃሞስ አይደለም በኩባያ ያጠልቆ ነው የሚጠጣው። ይነዚህ መጽሐፍ ቅዱስ ውቃሞስ ሆነ ጠልቀን የምንጠጣባቸው ናቸው። ሃይማኖት ምትሩ፣ ቅዳሴ ምትሩ፣ ሰዓታት ምትሩ፣ አቆቆ ምትሩ፣ ድጎ ምትሩ፣ እነዚህ ሁሉ ከመጽሐፍ ቅዱስ ተቆጥረው መጥቶ ላበላል እንድመቹ ተደርጎ የተፈተፈቱ የተዘጋጁ መረቆች ናቸው። ስለዚህ ምንና እንደውባችን ሞታችሁ እመኑ አትጠራጠሩ። በየጊዜው ደውልልኝ ነበርና ያቃን ለጋጣሚሽ ደውልልኝ አይ ወደ አሜሪካ ለመጣ ቪዛ አግኝቻለሁ ብዬ ነገርኩት። እንደውን ያን ደብራለች ወይ ቃል ነው ለበጃስ ነው ማለት ጥሩ ክርስቲያኖች አሉ እንደውን እዛ ሳታይልኝ አትሄድ ብሎ ቃል አስገብ። እሺ ብዬ እዚ መጣው እዚ ስመጣ ግን እንደምታውቁ በጣም ብዙ ጎርፍና ማይበላል እኔና ሰሞም እግዚአብሔር ወዲያ እዚ ነው ሰሞም የገረተኛ ነው ያመደበኛ ይሄ ወይ ጓደኛ የትራክ ነገር ተፈጠረ። ለቦነት በዚህ ጉዳይ ላይ ቆም ብላችሁ ልታስቡ ይገባል። ልትጸልዩበት ይገባል።
ልትረዱት ይገባል። አንዷ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን እነዛ ሊቃውንት ያን ሁሉ አለ የተፈሩላት ያውን ደም የፈሰሰው ያውን አንገት እንደ ጎመን የተቀደደው ያውን አካል በሳት የነደደው ያውን ሰማይታት እንደ ረግ እየተነዱ እየተጠበሱ እየተነበገው እኔ ቶማስ የተባለው ከሊቃውንቱ አንዱ ከ318 ሊቃውንት አንዱ ቶማስ ዘመራስ ይባል በ99 ወራ ዝቁ እንደምዘቁ ካላችሁ ተጻቃለ ዘቁ ታስቡ ቶማስ ይባላልና ይሄ ምን እንዳሉ ካላችሁ ጣቱን ይታያችሁ አንድ ጣት ስንት አንጓለ ስንት አለ አን እግዚኦ ማረነ ስንት ነው ምን ከየት ነው ከዚህ ከየት ነው ማለት እንዴት ስምናታችሁ ነው ክርስቶስ ከሰማይ ወረደ እንዴት ስንል አረገ እንዴት ስንል መልሶ ይመጣል ስንል ደግሞ እኛን ይዞ ይሄዳል ማለታችን ነው ባጭሩ ግን ይቺ አንጓ ስንት ነው ያለ ሶስት የቶማስ የሚባለው ጻድቅ ምንደረው ከተላለፈ ተፋሪው ሰያን የሚባለው ያለውስ ወገኖች በየቀኑ አንድ ቀን እጥን ይቆጣጣል አንድ ቀን እጥን ይቆጣጣል በየቀኑ እየቆራረው 22 ዓመት ቆስ አይደለም 22 ዓመት ለዚህ ነው ባለቀ ነው ማለት ታዲያ ቶማስ ቅድመ በበህቅ ልጅ ወዳገኑ በበህቅ አልቀ ቶማስ መጀመር ጥቂት በጥቂት ነበር በህፃነት ያደገው አሁን ደግሞ ጥቂት በጥቂት ያላደገ ማለት ነው አሁን ህፃናት ነው ነው 50 ኪሎ 100 ኪሎ አላቸው እንዴ ባይ ለቀን እየደረሰ እንዴት ዶክተር ሳናው ስለላካው ነው ቀሰቀስ እናልቃለን ቀሰቀስ እናልቃለን እና እንዲህ አይነት ጣት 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 ቀለበት አለ ታውቅ ቀለበቱ ቀለበቱ ተዘግቶ ይተካል ጣት ተገብቦበት አንገት ተገብቦበት አካል ተገብቦ የኛ ስልፍናት የኛ ነዘላ ጣት የኛ ጥቅ መፍታት የኛ ሐሞት ለመፍሰስ አጥ የኛ ወኔ መፍሰስ አጥ እነዚህ ሊቃውንት ዋጋ ከፍለውበታል ተርበውበታል ከተምጦበታል ዋጋ ከፍለውበት ዛሬ ወቀ የድላጣ ክርስቲያኖች ሆነ እኔ ባለኩ ተናገረው ያህል እኮ ደብሎ ያዘርስ እኮ ተቀላቀሉ ስልጣን ያገኙ ጀምሮቻሉ 17 ሳይወቁ መከራ ሳይወ እንደ መንገድ የተቀላቀሉ መጨረሻ የተሳፈሩ ስልጣን ያገኙ ብልጦቻሉ እኛ ልክ እንደዛ ጦርነቱ ከተጠናቀቀ በኋላ መጥን ካባለልስን ፍትን የገጠመን ሰዎች ሐዋርያት ሰብከው ሲጨርሱ ጅራት ይጠብቃቸዋል እኛ ደግሞ ጅራት ነው የሚጠብቀን አቤት ነት ያለን ለምን ያለው ትራቢ መጣን ሰፈነትና እንደምንፈታው ወንዳችን ያስተምመናል ዘሪ ስለዚህ ወገኖች እኔ እንደው ታለቃለ ግንዛቤ ነው ታለቃለ መልከት እንደው እንዳንፎ ከጣራ በታች ሰው እንደ ጻይ ከሳይው ጀምር ታወሩ ያገ ደግሞ ይዛ ይራካ